ይህንን የእግዚአብሔር ድምፅ የሚለውን ሀሳብ የጀመር ነው ከአዲሱ ዓመት መጀመሪያ ጀምሮ ነው መጀመሪያ የተነሳ ነው የእግዚአብሔር ድምፅ ብለን እዚህ ጋር ባለው ጥቅስ ነበር የእግዚአብሔር ድምፅ በሀይል ነው በታላቅ ክብር ነው ብለን መዝሙር 29ኝን ይዘን ነበር የተነሳ ነው ከዛ በኋላ እግዚአብሔር ይናገራል እን ይናገራልን እግዚአብሔር ብለን አዎን እግዚአብሔር ይናገራል እሱ እንደ አሕዛብ አማልክት ዝም ያለ ሳይሆን አፍ የፈጠረ እግዚአብሔር ይናገራል መንፈስ የሆነ እግዚአብሔር ድምጽ አለው ያሰማል ብለን ለተናገረው ተማር ነው ከዛ ክፍል ሶስት ላይ ለምን ይናገራል ብለን ለሚለው ጥያቄ ግን እግዚአብሔር ከእኛ ጋር ፌሎሺፕ ማድረግ ስለሚፈልግ ከእኛ ጋር ህብረት ማድረግ ስለሚፈልግ ለጥቅማችን ችግሮቻችንን ለመፍታት ከሁሉም በላይ ግን እንድናውቀው ባህሪውን ማን እንደሆነ እንድናውቀው እግዚአብሔር ይናገረናል የእሱ እውቀት እንዲኖረን እሱን ማወቅ እንዲበዛልን እግዚአብሔር ድምፁን ያሰማናል በጎቼ ድምፄን ይሰማሉ ይከተሉኝማል የሚለው ቃል እንዲፈጸም ማለት ነው የምናውቀው ሪኮግናይዝ የምናደርገው በድምፁ ስለሆነ ባለፈው በመጨረሻው ሳምንት ደግሞ የተነጋገር ነው በመንፈሳዊ ግንኙነት ከእግዚአብሔር ጋር ባለን ግንኙነት ዋናው ትልቁ አስፈላጊው ነገር የሚሰማ ማንነት ያስፈልገናል እግዚአብሔርን የምንሰማው በውጩ አካላችን በውጭ ነገራችን ሳይሆን በውስጡ ሰውነታችን ነው እና ይህም ልባችንን የሚሰማ ጆሮ ማግኘታችን ህሊናችን እነዚህ ነገሮች እግዚአብሔርን ለመስማት በጣም ልንጠነቀቅላቸው የሚገቡ ማንነታችን ነው እና እግዚአብሔርን የሚሰማ ልብ የሚሰማ ጆሮ እግዚአብሔርን የሚሰማ ህሊና ንጹህ ህሊና በጎ ህሊና መልካም ህሊና ቅን ልቦና እንዲኖረን ያስፈልጋል ብለን ስለ መስሚያችን ስለ መስማታችን ነው የተነጋገር ነው እስካሁን የተነጋገርንበት እነዚህን ሀሳቦች ትንሽ ቆም ብለን በምሳሌ እንዳስረዳ ፈልግ ያለሁኝ በዛሬው ክፍላችን ውስጥ ኦኬ እንግዳው እግዚአብሔርን ስንሰማ ይሄ ሰው እንዴት ነው የሰማው ይሄኛው ሰው እንዴት ነው የመለሰው እግዚአብሔር ደግሞ ምን ነበር የሚፈልገው ብለን በምሳሌ እንድንነጋገር ፈልግ ነገሩ ግልጥ እንዲሆን በዛ ወደ ሌላው ትምህርታችን ለመግባት እዚህ ጋር ቆም ብለን ይሄ እንድናደርግ ግን ታዲያ የሰው ስም ከጠራንና ስለ እኛ ምሳሌ ከወሰድኩኝ እንቸጋገራለን ስለዚህ መጽሐፍ ቅዱስ ውስጥ አንድ የሆነ ክፍል ወስዳችሁና እዛ ክፍል ውስጥ የእግዚአብሔርን ድምፅ የሰሙ ሰዎች አሉ በተለያየ መንገድ ነው ሪስፖንድ ያደረጉት ሪያክት ያደረጉት እነሱን ታሪካቸውን ወስደን ወደ እኛ እናመጠዋለን እኛ ከነሱ ከተጻፈው ትምህርታችን ይሄ ነው ብለን እንወስዳለን የተጻፈው ለምናችን ነው ለትምህርታችን ነው ስለዚህ ወደ ተጻፈው ሄደን የነዛን ታሪክ አምጥተን ወደ እኛ እናገናዝባለን እና ስለዚህ ለራሳችን ብለን ነው የምናዳምጠው ማለት ነው እና እዛ ጋር ስንደርስ ይኮ ከሌል ነው ምናም ብለን የምንመድበው ነገር የለንም ዛሬ አንመድብም አደል ዛሬ አንመድብም በሉኝ ስ ዛሬ ለራሳችን ብለን ነው የምንሰማው በቃ ለራሳችን መስታወት እንዲሆነን ብለን ነው የምናየው ጥሩ የት ሊወስደን ነው እያላችሁ እንደምታስቡ ገምቻለውኝ አንደኛ ነገስት ምራፍ 13 ጋር እንሄዳለን አንደኛ ነገስ ምራፍ 13 ጋር እንሄዳለን እግዚአብሔር በተለይ በዚህ ዘመን እግዚአብሔርን መስማት በልዩ መንገድ በላያችን ላይ እንዲያፈስ ጸልየን የመጣ ነው ዛሬ እግዚአብሔር ይህን ያደርጋል ብዬ አምናለሁኝ ስለዚህ ተዘጋጁ እግዚአብሔር የሚሰማ ማንነት በውስጣችሁ እግዚአብሔር ያፈሳል ጌታን መስማት ይሆንልናል እግዚአብሔር አምላክ የተባረከ የሆነ አንደኛ ነገስት ምዕራፍ 13 ጋር እንሄዳለን እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ ኢዮርባምም ዕጣን እያጠነ በመሰወያ ጠገብ ቆሞ ነበር በመሰወያውም ላይ መሰወያ ሆይ መሰወያ ሆይ እግዚአብሔር እንዲህ ይላል እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል ዕጣንም የሚያጥኑብህን የኮረብታ መስገጃዎቹን ካህናት ይሰዋብሃል የሰዎችን አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ አንደኛ ንግስት ምዕራፍ 13 ቁጥር 1 ጀምሮ እናነበብኩት ቁጥር 3 በዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው እነሆ መሰውያው ይሰነጠቃል በላውም ያለው አመድ ይፈሳል ብሎ ምልክት ሰጠ ንጉሱም የእግዚአብሔር ሰው በቤቴል ባለው ባለው ላይ የጮኸውን ነገር በሰማ ጊዜ ኢዮርባአም እጁን ከመሰውያው አንስቶ ያዙት አለ በእርሱም ላይ የዘረጋት እጅ ደረቀች ወደ እርሱም ይመልሳት ዘንድ አልተቻለውም የእግዚአብሔርም ሰው በእግዚአብሔር ቃል እንደሰጠው ምልክት መሰውያ ተሰነጠቀ አመዱም ከመሠዊያው ፈሰሰ ንጉስም የእግዚአብሔርን ሰው አሁን የአምላክህን የእግዚአብሔር ፊት ለምን እጄም ወደ እኔ የትመለስ ዘንድ ስለ እኔ ጸል አለው የእግዚአብሔርም ሰው እግዚአብሔርን ለመነ የንጉስም እጅ ወደ እርሱ ተመለሰች እንደ ቀድሞም ሆነች ንጉስም የእግዚአብሔርን ሰው ከእኔ ጋር ወደ ቤቴና እንጀራ ብላ በረከትም እሰጠሃለሁ አለው የእግዚአብሔርም ሰው ንጉሱን የቤትህን እኩሌታ እንኳን ብትሰጠኝ ከአንተ ጋር አልገባም በዚህም ስፍራ እንጀራ አልበላም ውሃም አልጠጣም እንጀራ አትብላ ውሃ ትጠጣ በመጣህበት መንገድ አትመለስ በሚል በእግዚአብሔር ቃል ታዝዣለሁና አለው በሌላም መንገድ ሄደ ወደ ቤቴልም በመጣበት መንገድ አልተመለሰም ይበቃናል እግዚአብሔር መስገን እንዳልኳችሁ ትምርታችሁ ዋና ዓላማ እግዚአብሔርን መስማትና አለመስማት ፍጹም መስማት ፍጹም መታዘዝ የሚያስከትለው ውጤት እናያለን እንደ አዲስ ኪዳን አማኞች ደግሞ በታሪኩ ውስጥ ስለ እግዚአብሔር ድምፅና የእኛን አስተያየተን መሰረታዊ የሆኑ አንድ አምስት ነገሮችን እንመለከታለን ማለት ነው ታሪኩ እንደዚህ ነው ትንሽ የታሪካዊ ዳራን ባስቀምጥላችሁ ጥሩ ነው ኢዮርብአም የተባለው ንጉስ በሰለሞን ዘመን ሰሎሞን በዮሴፍ ልጆች ስራ ላይ ሰለሞን በሚሰራው የከተማ ስራ ላይ ዮሴፍ ልጆች ነገር ነገር በተመለከተ አለቅ አርጎ ሾሞ ለምን ጥሩ አርጎ ሲወጣ ሲገባ ጥሩ አርጎ የሚወጣ በማስተዋል የሚሰራ ስለሆነ ንጉስ ሰለሞን አየውና ለምን በትልቅ ነገር ላይ አልሾመውም ብሎ በትልቁ ሾሞ ምክንያቱም ትጉ እጅ ይባረካል አደል እና በትልቁ ሾመ አለቅ አደረገው አንድ ቀን ግን አለቅነት ከተሾመ በኋላ ይህን ምዕራፍ 12 ስ ነው የምታገኙት አለቅነት ከተሾመ በኋላ ግን መንገድ ላይ ሲሄድ ዝም ብሎ ሲሄድ ማለት ነው ዝም ብሎ ሲሄድ አንድ የእግዚአብሔር ነቢይ የእግዚአብሔር ሰው አኪያ የሚባል አገኘው ኢዮርባምን አገኘው እና ነገረው ሰለሞንን አዝኝበታለሁ አሳዝኖኛል ሁለት ጊዜ ከተገለጠለት አምላክ ፈቀቅ ማለቱን የእግዚአብሔርን ስርዓት መተውን የሲዶናውያንና አማልክት ማምለኩን በብዙ ሴቶች ፍቅር መወሰዱን እንደ አሕዛብ ኑሮ መጀመሩን ዝርዝር አርጎ ነግሮት በዚህ ምክንያት እቀጠዋለሁ ነገር ግን ለዳዊት ስለገባውለት ኪዳን ግን በኪዳን ጨርሻ አላጠፋውም እና ብሎ ልብስ ቀደደና አስሩን የጨርቁን ክፍል አስሩን ሰጠውና አስር ነገዶች ያንተ ይሆናሉ ስለ ዳዊት ስለ ባሪያ ይስል ግን ተውለታለሁ ለታለሁ እና በቃ በዛ ያንን ያ ትንቢት መጣ ማለት ነው ፈልጎት ነው ወይ ጮክ ፕሮግራም ሄዶ ነው ወይ አይ ቁርጥ ቁርጥ መነጋገር ጥሩ ነው ከልቤ ነው የእግዚአብሔር ቃል ፈልጎ ያገኛችሁ ፈልጎ ያገኛችሁ ወደ እግዚአብሔር ቤት የምትመጡት እግዚአብሔርን ለማምለክ ከክርስቶስ ጋር ለመገናኘት ህይወታችንን በጌታ ፊት ለማፍሰስ ለእሱ ዓላማ እንድንሆን እግዚአብሔር ትራንስፎርም ሊለውጠን ምስጋናችን ልንናገር ነው የምንመጣው ስንመጣ ግን የሚናገር አምላክ ሊናገረን ይችላል እግዚአብሔር ይመስገን ለዛ ልባችን መክፈት አለብን ባችን መክፈት አለብን በመንገድ ስንሄድም እግዚአብሔር ሊናገረን ይችላል እና ይሄ ሰው ዝም ብሎ ሲሄድ አገኘው ትልቅ ቃል የመንግስት አስረኛዎች ከ አስረኛው ልጅ ይሰጣል እችን ቃል ይዞ ጌታ ይመስገን ሁላችንም ቃል ይዘን ወደ ቤታችን ሄደለም እችን ቃል ይዞ ወደ ቤቱ ሄደ እና የለስ ስራው መስራት ጀመረ ሰለሞን ባስቀመጠው ቦታ ላይ ሲሰራ ሲሰራ በቃ ቃል ከመጣልህ በኋላ ችግር ነው ቃል ከመጣ ይሁነት ችግር ነው እና በቃ ቃል ከመጣልህ በኋላ ያ የሾሞ ሰለሞን ነክሶ ያዘው ይገለው እንደሆነ ስላወቀ አገር ጥሎ ሄደ ሰለሞን ሞተ ሰው እንደሚሞተው ሞተ ከዛ በኋላ ሮብአም የሚባል ልጁ በፈንታው ነገሰ ያን ጊዜ ልጁ በነገሰ ጊዜ ግን ተመለሰ ከግብፅ ወደ ተመለሰ የእስራኤል ልጆችም ተቀበሉት ከዛ ኢዮርብአም ያልኳቸው ቅድም ነቢይ የተናገረው ሰው እሱና የእስራኤል ሽማግሎች ሆኖ አንድ ላይ ሮብአም የተባለው የሰለሞን ልጅ ጋር በዙፋ ላይ የተቀመጠው ወራሽ ልጅ ጋር ሄደው ባክን ታክስ አቅልልልን ከብዶብናል ና ባክ እንደው ኑሮ እንዲልልን ብለው ለመኑት ታሪኩን ለማሳጠር ሮባም የአባቱን ሽማግሌዎች በሰለሞን ዘመን በዳዊት ዘመን የበሩ ሽማግሌዎችን ከመስማት ይልቅ በእድሜ ኩዮቹ የሆኑትን ሰዎች ምንም እግዚአብሔርም የማይፈሩ ልምዱም ጥበቡም የሌላቸውን ሰዎች ምክር ጠይቆ እንደውም የባሰ ጭንባቸኋሉ አላቸው ያን ጊዜ የእስራኤል ህዝብ መንግስት ተከፈለ ልክ ነቢዩ እንደተናገረው እግዚአብሔር ያለው ይሆናል በሉኝ እስቲ አንዱ እግዚአብሔር ያለው መሆኑ የሚታወቁ ሲሆን ነው እግዚአብሔር ያለው ይሆናል በሉ እስቲ እና በቃ ልክ እንደተባለው ባልታሰበ ጊዜ ባልታሰበ መንገድ ለሁለት ተከፈሉ የዳዊት ቤት ወይ ካንተ ምን አለን ብሎ የእስራኤል ልጆች አስሩ ሸሽተው ኢዮር አነገሱት ልክ ነቢዩ እንዳለው አስሩ እናና በላ ይችላል ንገስ ብለው ነገሱ ለጦርነት ተፋጠጡ እነዛኛዎቹ ሮብአም የሚባለው ያኛው መንግስት የተወሰደበት መቶ ምናምን ሺህ ሰዎች ሰብስቦ ሊወጋቸው ሲወጣ አንድ ነቢይ መጣ ስሙ አልተነገረም ነቢይ መቶ አረ እንዳትዋጉ ይሄ ከኔ ነው ይላል የሰራዊት ጌታ እግዚአብሔር ወደ ቤታችሁ ተመለሱ እኔነኝ ነኝ አል እንዴት አይነት የሚገርምኩትን ቢት ነው እንዴ ለመንግስቱ ሊዋጋ የተወሰደበትን ነገር ለመመለስ ወታደር መቶ ምናምን ሺህ ወታደር ሰብስቦ ሊወጣ ሲል ደፍሮ አረ ነገር እንትን አይመስልም እንዲ በአንዳ በገንዘብ የተገዛ አይመስልም እኔ ነኝ ይላል እግዚአብሔር እና ሁላችሁም እንዳትዋጉ እንደዚህ አይነት ልብ እግዚአብሔር ይስጠን ጥሩ አርጎ መስማት ከዛ ለሰማነው ቃል መሞት እግዚአብሔር ያን ይስጠን እና በቃ እንደሱ ብሎ ሲናገር አይቀርምም እነዚህ ሮብአም የሚባለውም ሊዋጋ የወጣውም አይ ጌታ ከሆነማ ብሎ ትቶ ተቀመጠ ጌታ ከሆነ ብሎ ተቀመጠ ተመለሱ እና መንግስቱ እንዳለ ቁጭ ቁጭ አለ ሮባም እዚ የታችኛውን ክፍል ይዞ ተቀመጠ ይሁዳን ይዞ ያኛው ደግሞ ብዙውን ይዞ እስራኤል የሚባለውን ክፍል ይዞ በሰሜን በኩል ቁጭ አለ እና ኑሮ እንደዛ ተጀመረ አሁን ሰላም ሆነ በቃ ያኛውም በነቢይ የተነገረለትን ቃል አገኘ አስር ነገዶች ቁጭ አለ የዳዊት የልጅ ልጅ ሆኖ አይደለም ያገኘው እግዚአብሔር ስለመረጠው እግዚአብሔር ስለፈቀደ በስደት ግብፅ ከነበረበት አሳይለም ጠይቆ ከሚኖርበት አምጥቶት እዚህ እግዚአብሔር በትክክል ና ንገስ ብሎ በህዝቡ ላይ አስቀመጠው እና በሰላም መኖር ጀምሩ ያም ሁለቱን ይዞ እነሱ ይሄኛው አስሮን ይዞ ጌታን በሰላም መኖር ጀምሩ ጌታ ይቻላል ይሆናል ምንም በቃ ዘራችን የሌለበት ትምህርታችን የሌለበት ነገራችን ምንም ነገራችን የሌለበት ቦታ እግዚአብሔር ወስዶ መባረክ ማስቀመጥ ይችላል እግዚአብሔር ስላለ መሆን ይችላል እግዚአብሔር ይበል እንጂ አንተ የሆነው ነገር ሁሉ ይሆናል እግዚአብሔር ይመስገን በቃ እግዚአብሔር እንዲህ ብሎ በአንተ ላይ ቃል ያወጣ የአፉን ንግግር ያሰማ እንጂ ልክ እግዚአብሔር እንዳለ ይሆናል ምክንያቱም የሚከለክል ምንም ነገር የለም ከእግዚአብሔር ቃል አንዱም አይወድቅም በእናንተ ህይወት እግዚአብሔር ከተናገረው ነገር እና በቃ ቁጭ አለ ተስተካከለ ቁጭ አለ አሁን አንድ ቀን ብሎ ሀሳብ መጣበት እንደዚህ ዝም ብለን ስራ ስንፈታ ከሚመጣ ሀሳብ እግዚአብሔር ይጠብቀን ዝም ብሎ ሀሳብ መጣበት እንዴ ኢየሩሳሌም ያለው ቤተ መቅደሱ ያለው የዳዊት ነገሩ ያለው ታሪካቸው ያለው ሁሉ ነገር ያለው ታች ቀበሌ ነው አሁን እኔ ያለሁት እዝኛው ነው የህዝቡ ልብ ቀስ ቀስ ብሎ ቸርች እንሄድ እያለ ብሄድ ብኝ የህዝቡ ልብ ቀስ ቀስ እያለ እየሸሸ ብሄድ እኔ ለብቻ ይልቀር አይደለም እንዲ አንድ የሆነ አሰምቶ አእምሮ ውስጥ ተቀረቀር ጌታ እና ያንን ሀሳብ ማስወጣት አቃተው እና ሰው ብሄድ እኔ ብቻ ይልቀራል እኔ በምን ታሪኬ ነው እነሱ የምሰበሰባቸው ታች ቤት ያሉት እኮ የዳዊት የልጅ ልጆች ናቸው ታች ቤት ያሉት ከሰሎሞን ጋር ግንት ያላቸው ናቸው ኪዳን ያላቸው ናቸው ነቢያቶች ያሉት እዛ ነው እና እኔ በምን ነው እዚህ ምከላከለው አሳብ ገብቶ ውስጡ ተቀራቀ ደግሞ ይገርማቸው እንዲህ የሥጋ ነገር ሲመጣ ሰው ልብ ውስጥ ነው እሱ ራሱ ችግር ጥያቄ ያመጣልናል እሱ ራሱ መልሱን ይዞ ይመጣል አሁን በምኔ ያቆማቸዋለሁ እነዚህን ሰዎች ብቻዬን እቀራለሁ ለሚለው ስጋቱ የመፍትሄ ሀሳብ ራሱ ይዞለት መጣ ምን አለው ምን ችግር አለ ለህዝቡ ሰብስበ እናንተ ታች ድረስ መውረድ የለባችሁም መስገጃ ቦታን ያዘጋጅቻለሁ ብለ አንድ በቤቴል አንድ በዳን ሰሜን ላይ ሁለት ቦታ ላይ የመስገጃ ቤት ስራ አላቸው ያው ለፕሮግራም አይደለም የሚሄዱት እዚህ ጋር እንደዚህ አርገ ደግሞ ምን እናያለን ብለው መቅደስ ውስጥ የሚታየው ነገር ደግሞ እንዳይናፍቃቸው ሁለት የወርቅ ጥጃ ጥጃዎችን አንድ በቤቴል አንድ በዳን አዳራሽ ውስጥ አስቀምጥላቸው ግሩም አድገ ሰርተው ይህ ደግሞ ታዲያስ አገልጋይ እስኬት ይመጣል ደግሞ እንዳይሉ የሌዊ ወገን ያልሆነ ከሌዊ ወገን ያልሆነ ምክንያቱም የሌዊ ወገን በሙሴ በኩል እግዚአብሔር የመረጠው ምርጫ ነው ስለዚህ የሌዊ ወገን ያልሆነ ሌላ ሰው እየቀባህ ይላል ቀባ የሚለው ቃል ታገኛላችሁ እየቀባህ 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 አስገባቸው እና ለስጋ የሚመች ነገር ነው አንዳንድ ጊዜ ለአእምሮ የሚመች የሚሆን ለሰው ሀሳብ የሚመች የሚሆን የሚሰራ የሚመስል ነገር ምናልባትም ደግ ቅን የሆነ ነገር እንኳ ሊሆን ይችላል የሚመጣው ግን ደግ ነገር ሁሉ እግዚአብሔር አለበት ማለት አይደለም ቅን የሆነ ነገር ሁሉ እግዚአብሔር አለበት ማለት አይደለም ለነገሩ ይሄ በግልጽ የተጻፈ ነገር ነው አታምልክ ለራስ የተቀረጸ ስላታድርግ በግልጽ የተጻፈ ነገር ነው ግን ተከተሉት እውነትም እዛ ብለው ያናስቀመጡ በቃ ያ ወጥመድ ሆነበት ወጥመድ ሆነበት ወገኖች ትምህርት አንድ በል ውስጥ አዎ አንድ በእግዚአብሔር መታመን ሲያቅ ስላቃት ውስጥ ያወጣኝ እግዚአብሔር እዚህ ቦታ ላይ እዚህ ቦታ ላይ ይጠብቀኛል እኔ በራሴ አልወጣሁም በራሴ ችሎታ አላደረግኩትም እግዚአብሔር ግን እዛ ቦታ ላይ ለልጄ ለልጅ ልጆቼ ሁሉ ሳይቀር ረዥም ስር ሰድጄ ተባርኬ እንድኖርበት አድርጎ እግዚአብሔር መጠበቅ ይችላል ምክንያቱም ዳይናስቲ ሰጠሃለሁ ብሎታል ካንተ በኋላ ጠንካራ ቤት አደረግላለሁ ልጆች የሚወርሱት መልካም ነገር ይሆንልል ብሎ ነው ያወጣው ይሄንን ቃል መፈጸም የሚችል አምላክ የታመነ ነው ብሎ በእግዚአብሔር መታመን አቃተው ልብ በእግዚአብሔር መታመን ካቃተው ወገኖች ብዙ ችግር ውስጥ ነው ምንገባው እግዚአብሔር ደግሞ ያንን ይፈልገዋል ካደረገልን በኋላ ከሰጠን በኋላ ፈተናው ያለው እግዚአብሔር ይጠብቀዋል እግዚአብሔር ታማኝ ነው ብለን መተማመናችንን እግዚአብሔር ይፈልገዋል። በጣም ይፈልጋል ካደረገልን በኋላ አብርሃምን ልጅ ከሰጠው በኋላ አይደለም እንዴ የምትወደው ልጅህን እስቲ ይሰዋልኝ ያለው ቢገለውም እንደሚያስነሳው ማመን ይችል እንደሆነ እግዚአብሔር ኪዳኑን መፈጸም ይችል እንደሆነ ለብዙ ህዝብ አባት አረጋሃለሁ ያለው መፈጸም ይችል እንደሆነ በአህዛብ ባንቴ መፈጸም ይችል ልጅ ከሰጠው በኋላ ሰዋልኝ ብሎ ጠየቁ መታመኑን ስለሚፈልገው ወገኖች መታመናችንን እግዚአብሔር ይለካዋል ከሰጠን ካደረገልን በኋላ እንኳ ከደረስንበት ከጨበጥንበት በኋላ እስቲል መኖሪያችን ገንዘባችን እንዳይደለ መኖሪያችን ሰው ማወቃችን እንዳይደለ መኖሪያችን አስተማማኝ የሆኑ ቤቶቻችን እንዳይደሉ ሁሉ ነገር እያለም መኖሪያው እግዚአብሔር ብቻ እንደሆነ ልባችን መታመኑን እግዚአብሔር ይፈልገዋል ትንቢት ኤርሚያስ ምራፍ 17 ጋሄድ ውስጥ ትንቢት ኤርሚያስ ምራፍ 17 ምዕራፍ 17 ቁጥር አምስት እንደዚህ ይላል ቁጥር አምስት እግዚአብሔር እንዲህ ይላል በሰው የሚታመን ስጋ ለባሽም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው የተረገመ የምታውቁት ከመጽሐፍ ቅዱስ ስዚ የሚላችኋለ ያቺ በለሴቷ ደረቀች ነው የሚለው እና የሚለው ልክ እንደሱ ነው እግዚአብሔር እንዲህ ይላል በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እንደ ቅዛች በለሴቷ አርጉም ነው በምድረ በዳ እንዳለ ቁጥቋጦ ይሆናል መልካምን በመጣ ጊዜ አያይም ሰው በሌለበት ጨው ባለበት ምድረ በዳ በደረቅ ስፍራ ይቀመጣል ይሄ ሰው እንደዚህ አይነት ቁጥቋጦን እንደዚህ አይነት ዛፍ ነው በዛፍ ነው የሚነግረው ይሄ ሰው በሰው የሚታመን ሰው እንደዚህ አይነት ዛፍ ነው ምን አይነት ዛፍ በምድረ በዳ እንዳለ ዛፍ ምን አይነት ዛፍ መልካም በመጣ ጊዜ እንደማያይ ጭው ባለ በረሃ እንዳለ ዛፍ ምን አይነት ዛፍ ሰው በሌለበት እንደሚኖር ዛፍ ምን አይነት ዛፍ ጨው ባለበት ቦታ የሚበላ ጨው ባለበት ምድር በምድረ በዳ በደረቅ ስፍራ እንደሚቀመጥ ነው ደግሞ ሁለተኛ ሌላ ዛፍ ያመጣላችኋል ቁጥር ሰባት በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው የተባረከ ዘር ነው በእግዚአብሔር የታመነ እምነቱም እግዚአብሔር የሆነለት ሰው ብሩክ የተባረከ ነው ብፁ ሰው ነው እሱም እንደዚህ አይነት ዛፍ ይመስላል በውሃ ጠገብ እንደተተከለ ዛፍ ነው በወንዝ ዳር ስሩን እንደሚዘረጋ ዛፍ ነው ሙቀት ሲመጣ እንደማይፈራ ዛፍ ነው ቅጠሉ ሁል ጊዜ እንደሚለመልም ዛፍ ነው በደረቅ ዓመት እንደማይሰጋ ዛፍ ነው ፍሬውንም እንደማቋርጥ ዛፍ ይሆናል እግዚአብሔርን የሚታመን ልብ ይስጠ በእግዚአብሔር የሚደገፍ ልብ ይስጠን ትንቢት መጥቶ ተነግሮታል ተነግሮታል ግን በእግዚአብሔር የሚታመን ልብ ስለጠፋ ተላለፉ እና ትንቢት ብቻ በቃም በኝስ ትንቢት ብቻ አይበቃም ትንቢት ብቻ አይበቃም ከልቤ ነው ለ ትክክለኛው እንኳ ትንቢት ሆኖ እሱ ትክክለኛው ነገር መቶ የልብ ጉዳይ ነው እግዚአብሔርን መስማት የጌታን ድምፅ መስማት የጌታን ድምፅ ማግኘት የጌታን ቃል በተመለከተ ጉዳዩ ስለ እግዚአብሔር አደለ እግዚአብሔር የታመን አምላክ ነው የሚናገረውን የሚያቅ ነው የሚናገረውን ትክክል ነገር ነው የሚናገረው ነገሩ ያለው እኔ ልብ ጋር ነው እግዚአብሔርን መስማት የልብ ጉዳይ የልብ ኮንዲሽን ነው እና የሚታመን ልብ ስላታ የልጅ ልጆቹ የሚቀመጡበት ዙፋን አዘጋጅቶ የሰጠውን የእርሱ ባልሆነ መንገድ እግዚአብሔር አውጥቶ ያስቀመጠውን ያ የእግዚአብሔርን ተስፋ የእግዚአብሔርን ችርነት ከተቀመጠበት በኋላ አጣው በእግዚአብሔር መታመን ስላቃተው እና ታሪኩን ልቀጥልላችሁ በቃ መሰዋያ አስቁምጠ በቤቴል አንድ ደግሞ በዳን ደግሞ ሌላለው ቤቴል ያለው ቦርደር ነው ለታችኛው የእስራኤል ክፍል ቦርደር ላይ ያለውን ቤቴል እዛ ውስጥ ደግሞ በአንድ ቤተ ጣዖት ውስጥ መሰዊያ ሰርቶ በዚያ ላይ እየሰዋ ራሱ የቀባቸውን ካህናቶች ይዞ የሞቀ ፕሮግራም ውስጥ ነው ያለው እና አንድ ቀን አይነት ፕሮግራም ውስጥ እያሉ አንድ ነቢይ ከታችኛው ቀበሌ ከዛኛው ሀገር ተከፍለዋል ከዛኛው ሀገር እግዚአብሔር የላከው ሰው መጣ አንድ የእግዚአብሔር ሰው ነው የሚለው ስም እንኳ የለው ስም ስም የለው ደግሞ አሉ ስም የለው በቃ አንድ እግዚአብሔር ሰው ነው የሚለው አንድ እግዚአብሔር ሰው እና መጥቶ ገባ አዳራሽ ውስጥ ገብቶ ቆሞ እናንተ ሰዎች ብሎ አልተናገረም ያለው መሰዊያ መሰዊያ ሆይ ሰው ለድንጋይ ይናገራል መሰወያ መሰዊያ ሆይ እግዚአብሔር ሰው አልሰማ ካልሆ ለድንጋይ ይናገራል ሰው አልሰማ ካልሆ እግዚአብሔር ለጉዝ ነገሩ ይናገራል እና በቃ መሰወያ መሰወያ ሆይ ዛሬ እንደዚህ የሚያደርጉብህን አንድ ቀን ከዳዊት ቤት የሚወጣ ኢዮስያስ የተባለ ይወለዳል በዚያን ቀን እሱ ካህናቶቹን አጥንት ይፈጭብሃል መሰወያው ይፈርሳል ደማቸው ይረጫል ብሎ መሰወያው ላይ ተናገረ ንጉሱን አለም የተናገረው ህዝቡን አለም የተናገረው አይሰሙማ ለመሰወያው እና ተናገረው በዛን ጊዜ እንደዚህ ብሎ መናገር ቀላል አይደለም ትንቢቱ በጣም የሚገርም ትንቢት ነው ኢዮስያስ የሚባል ከዳዊት ቤት ይወለዳል ብሎ የሚናገረው ተወልዷል ስንት ዓመት ርቀት በኋላ እንደው ተፈጸመ ታውቃላችሁ ሶስት መቶ ዓመት ከሶስት መቶ ዓመት በኋላ ነው ይሄ ኢዮስያስ የተወለደው ልክ እንደ ትንቢቱ ቃል ካህናቱን በመሰዋያው ላይ እንዲታረዱ አድርጎ አጥንታቸውን ከስክሶ ተፈጽሟል ኃይለኛ ትንቢት ነው እግዚአብሔር ሲናገር ይሆናል በለኝ እግዚአብሔር ሲናገር ይሆናል የእግዚአብሔር እና የእግዚአብሔር ያልሆነው አንዱ የሚለይበት እሱ ነው ምክንያቱም እግዚአብሔር ካለ ስለሚሆን አይደል ወንድማታቅ ሴት ጋር ሄዶ እግዚአብሔር ቃል ተናግሮ ትወልጃለች ሲላት ሆኗል እግዚአብሔር ስለሆነ እግዚአብሔር ስለሆነ በስተርጅና የዛሬ አመት ትወልጃለሽ ማለት የሚችል እግዚአብሔር ነው እንዳለው ስለሚሆን ከ300 ዓመት በኋላ የተፈጸመ ታሪክ ነው ግን ከሦስት መቶ ዓመት በኋላ ለሚፈጸመው ታሪክ ምልክት ያስፈልጋል ዛሬ ሰዎች እንዲያምኑ ምክንያቱም እግዚአብሔር ራሱን ያለ ምስክር አይተውም እግዚአብሔር ራሱን ያለ ምስክር አይተው ኮንፊዥን ውስጥ የሚጥለን አምላክ ስለ አይደለ እግዚአብሔር ምልክት ሰጣቸዋለሁ ሳይጠይቁ ምልክቱ ይሄ ይሆናል መሰውያው ይሰነጠቃል በመሰውያው ላይ ያለው ማመድ ይፈሳል አላቸው። ምልክት ሰጠ ልክ እንደዚህ ብሎ ትንቢት ሲጨርስ ንጉሱ ያዙት ያዙት አለ ያዘው ብሎ እንዳለ እጁ ቀረ እንዴት ይመልሰው ቀጥ ብሎ ቀረ ነቃ እጁን መመለስ እንደማይችል ቀጥ ብሎ እንደቀረ ከዚህ በኋላ እንደዚህ እንዳለ ነው የሚቀርው እስራኤል በሙሉ ሲሄድ የዛን ቀርቆ መለስ እንደዚህ ብሎ ቸርች ፕሮግራም ላይ እኮ ነው እንደዚህ ሆኖ ነው የሚባለው በሙሉ እንደዚህ እየዞረ ምክንያቱም እንደዚህ ሆኖ ነው የሚቀረው ጀስት በቃ እንደዚህ ሆኖ ነው የሚቀረው እና ምን ሆነ ሲባል አረ የእግዚአብሔርን ሰው እንደዚህ ብሎት እግዚአብሔር ቢናገር እግዚአብሔርን ቃል አልሰማ ብሎ ከመደንገጥ ከመፍራት ከንሳ ይልቅ እንደዚህ አይነት ልብ ስላሳየ እግዚአብሔር እንደዚህ እንዳለ አስቀረው ብለው የሚሉት ሰው ነው የሚሆነ ለትምህርት ነበር የሚሆነ ልክ እጁ እንደዚህ ብሎ ሲቀር የመሰዋው ተሰነጠቀ ይላል ለአሁኑ የተሰጠው ምልክት ተፈጸመ ልክ እንዳፉ ቃል አመዱ ፈሰሰ እና ሰው ንጉሱ ሲያይ ይሄም እንደዚህ እንደቀረ ነው ደግሞ ቅድም ደሞ ሲያጥንበት ሲሰዋበት አምላኬ ብሎ ሲለው ሲለማመነው የነበረው ነገር ሁሉ ተሰንጥቆ አመዱ ፈሷል እግዚአብሔር ዲስአፕሩቭ እንዳደረገው እግዚአብሔር እንደጠላው ነፍሱ እንደተጸየፈችው እግዚአብሔር ይረከሰ እንዳደረገው ገለጠው መሰውያው ተሰነጠቀ አመዱ ፈሰሰ እዛው ክብር ለእግዚአብሔር እንዴት የሚቀርብ ነገር ነው ንጉሱ ወዲያው ምን አለ ቅድም ያዙት ያለው እንደ ሌባ አሁን አንተ እግዚአብሔር ሰው ሆይ ወደ አምላክ ወደ እግዚአብሔር ጸልይ እጄ እንዲመለስልኝ አሁን የሚጸለይለት አምላክ እንዳለ ሊጸልይ የሚችል ብቃት ያለው ሰውን ሊኖር እንደሚችል እግዚአብሔርም እንደሚሰማ ብቻ ሳይሆን ሊመልስ እንደሚችል እንዲቀጥ ያለውን አልመለስ ያለውን የሰውነትን እጅ መመለስ እንደሚችል የሚሰጥም የሚነሳም እግዚአብሔር እንደሆነ አሁን ለቅስበት ገባው በጣም አዎ ጨክነው ካገለገሉት ይሆናል እግዚአብሔር እግዚአብሔር ስለሆነ በሰው አፍ ቃል ይናገራል የተናገረውን ቃል እግዚአብሔር ይፈጽማል የእግዚአብሔር ቃል በአንተ የሚላከው ቃል በአንቺ የሚላከው ቃል እግዚአብሔር በውስጣችን የሚያሳልፈው የትንቢት ቃል ግን ወገኖች ወይ አንዳንድ ጊዜ እንደዚህ አይነት ቦታ ጋር ይወስዳል ስደት ወዳለበት ቦታ ወስዶ ከንጉስ ጋር ያፋጥጠል ግን ብቻህን አይተውህም ብቻህን ጨርሶ አይተውህም የእግዚአብሔር መልእክተኛና የእግዚአብሔር ያልሆነው መልእክተኛ የምትለዩበት መንገድ አንዱ በዚህ ነው የእግዚአብሔር መልእክተኛ ቃል ይዞ ይልከዋል የተላከውን ቃል የሚፈጽምለት ማን ነው እግዚአብሔር ነው ምልክቱን ሁሉንም ነገር የሚያከናውን የሚሰራ እግዚአብሔር ነው የእግዚአብሔር መልእክተኛ ድርሻው ምንድን ነው መናገር ብቻ ነው የተላከ የእግዚአብሔር መልእክተኛ ድርሻው ምንድን ነው መናገር ብቻ ነው መስራት መፈጸም ማድረግ የተባለውን ነገር በተግባር ማስቀመጥ የማን ድርሻ ነው የእግዚአብሔር ድርሻ ነው በዛን ቀን የሆነው እንደሱ ነው እሱ ሄዶ መሰወያ መሰወያ ሆይ ብሎ የተባለውን ነገር ተናግሮ ሲጨርስ የቀረው ነገር በሙሉ የእግዚአብሔር ነው እጁን እንደዚህ እንደላይ አስቀረው እግዚአብሔር ነው ጸልይ እየተባለ ወደ እግዚአብሔር ስለሆነ መሰውያውን የሰጠቀ እግዚአብሔር ነው ምልክት እንደሰጠው ሰው የሰራው ነገር አይደለም ማድረግ እግዚአብሔር ነው መናገር የመልእክተኞቹ ነው ግን ሌላ ነገር ደግሞ አለ ጸልልኝ ሲለው አላኮረፈም አላኮረፈም ማለት አሁን የእግዚአብሔር ቃል ተናግራችሁ ወደ እናምጣው በቃ እኔ በህልሚ አይቸሻለሁ በህልሚ ሳይሽ እንደዚህ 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 ነገር ነው እንደዚህ እንደዚህ ነው ግን እኔ ጌታ ስላለኝ ብቻ ነው ምነግርሽ ምናም ብለን ያችን ያ ለነሳ የሚሆነው መልእክት እንዳትቀየመን አስተካክለን አስተካክለን እንደዚህ እናርገን ነገር በቃ እንደው የሰው ምክር እንደሚመስል አድርገን መጣው ነገሩ ቀጥታ እግዚአብሔር የተናገረው ቃል ሊሆን ይችላል እና ቀጥታ እንደዚህ አይነት ነገር ሊሆን ይችላል እንደዚህ አይነት ነገር ለእንደዚህ አይነት ትምህርት የሚሆነ ነገር እዚህ ጋር ምናል ጉዳዩ ስለ ጌታና ስለመጣለት ሰው ነው እንጂ ስለ እኔ አይደለም ስለ መልእክተኛው ስለ ተናጋሪው አይደለም ደ ራሴን ማስገባትና እኔም እዛ ውስጥ እንዳለውበት ማሰብ ሲጀምር መፍራት ይጀምራል ይሄ ነብይ እኮ ራሱን እዛ ውስጥ አስገብቶ ምን ይሻላል ምን ይውጠኛል ብሎ ቢያስብ እኮ ከዛ በኋላ ማገልገል አይችልም ግን ራሱን አስወጡቶ ጌታ ብሎኛል መልእክቱ ደግሞ ለእሱ ያስፈልገዋል እቹ ነች ከጌታ የሰማውን ነገር ወስዶ ነገረው ሲነግረው የሆነው ነገር ሁሉ ሆነ ከዛ ጸልይ ሲባልም መልሶ ጸል ፐርሰናል ወስዶት ቴት እንደዚህ እኔን ነው እግዚአብሔርን ሰው ታቃልለኛለ በተከበርኩበት ምድር በአገሬ እኮ ከመጣውበት ቦታ ላይ ጠይቅ ቸርች ማን እንደሆንኩኝ ብሎ አልተጣለሁም አልተጣላውም የሚነኩ ናቸው የእግዚአብሔር ሰዎች ይነካሉ የሚጋርዳቸው ራሱ እግዚአብሔር ነው የሚጋርዳቸው ይነካሉ ይሰደዳሉ ብዙ ነገር ይደርስባቸዋል የሚከላከልላቸው ራሱ እግዚአብሔር ነው ራሱ እግዚአብሔር ነው ፈጽሞ እነሱ ጭፍሮች አይጠሩም ጌታ ኢየሱስ እንደሱ እኮ ነበር እንትን ያሉት እስቲ እንዴ አትችልልም እንዴ እንዴት ነው ትናገራለህ ታምር ታደርጋለህ እንዴት ነው ነገሩ እያሉ ግን ግን እሱ ያለው ኒኮ ቢያስፈልግ አባቴን ብለምስን ዚ ጭፍራ ያመጣልኛል እኔ አያስፈልግም አሁን ጊዜው እሱ እሱ የሚያደርገው የሚያደርግበት ጊዜ ነው ብሎ ነው ራሱን የሰጠው ከአብ የሰማውን ይናገራል እንጂ በተቃዋሚዎች ላይ እሳት አልጠራም ሊይዙት በመጡት መካከል እንኳ ጆሮ የተቆረጠ ሰው ቢገኝ ይህንንስ ፍቀዱ ብሎ ፈወሰ እንጂ የራስ ጉዳይ ነው አላለውም ምና ይገርመኛል ይሄ ወጣቱ ነቢይ ወጣቱ ነቢይ ቁርጥ መልእክቱን አቅርቦ ቀጥ ብሎ ነው የቆመው እግዚአብሔር ሲከላከልለት ብቻ ነው የምናየው እግዚአብሔር ምልክቱን ሲያጸናለት ነው የምናየው ከዛ ንጉሱ እጁ ተመልሶ ምልክቱ ተፈጽሞ ሲያይ እንደዚህ አይነት አገልጋይ አይተዋቅ ምክንያቱም እሱ ጣዋት ማምለካለም ህዝቡን አስቶ የሆኑ እነዚህ ጥጃዎቹን እየተከተሉ አለም ያሉት ከ ይመጣል እንደዚህ አይነት አገልጋይ እና አይቶትም ማቀው አይነት አገልጋይ ስለሆነ የመጣው ኖ ኖ ኖ ኖ አንተ ከእኔ ጋር ወደ ቤት ሜሄዳለብ ቤት እንሄዳለን ትበላለ ትጠጣለ በረከትም ደግሞ እሰጣለሁ ላፍ ማለት በረከትም እሰጣለሁ በቃ በቃ አንዳንድ ጊዜ ሀገር ቤት ምናልባት አንዳንድ ቦታ ለታክሲ ምናምን ስሙሉ የተለያየ ነው እና የሆነ ነገር ደግሞ እሰጣለሁ እና እንሄድ እና ነቢዩ አይ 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 ቃሉ ምን መስለ ቃሉ ስታስፈሩኝ ወደ መጽሐፉ ነው መወስዳችሁ እና ው እኒሄድ ቁጥር ቁጥር ስምንት የእግዚአብሔርም ሰው ንጉሱን የቤትህን እኩሌታ እንኳን ብትሰጠኝ ምን ብትሰጠኝ ነው የሚለው የቤትህን እኩሌታ የንጉስ እኩሌታው ስንት ነው የኔን ብነግራችሁ የንጉሱ እኩሌታ ማለት በጣም ብዙ ነው የቤትህን እኩሌታ እንኳን ብትሰጠኝ ከአንተ ጋር አልገባም በዚህ ስፍራ እንጀራ አልበላም ውሃ አልጠጣም እንጀራ አትብላ ውሃ አትጠጣ በወጣበት መንገድ አትመለስ ሶስት ትእዛዝ ነው ሶስት ትዛዝ ነው እንጀራ አትብላ ውሃ አትጠጣ መንገድ አትመለስ የሚል በእግዚአብሔር ቃል ታዝዣለሁና አለው በሌላም መንገድ ሄደ ወደ ቤቴልን በወጣበት መንገድ አልተመለሰም አሁን እዚህ ጋር በደንብ እንድትከታተሉ ይፈልጋሉ ምንድን የሚለው ይህንን ጊፍት ሰጥሃለው ና ይሄማ ግሩም ነው አገልግሎቱ ተሳክቶልሃል የተናገርኮ ቃል ተፈጽመዋል ምልክቱም ሁሉ ሞልቷል ህዝቡ ሁሉ አውቋል አሁን እግዚአብሔር ዲስአፕሩቭ ያደረገው የጠላው ነገር እንደሆነ ታውቋል ኦኬ በቃ ወደ ቤት እንሂድ ብሎ ቢለው አይሆንም እኩሌታውን በሰጠኝኩ አይሆንም ብሎ ያለው ምንድን ነው እግዚአብሔር እንጀራ ትብላ ውሃ ትጠጣ በመጣበት መንገድ እንዳትመለስ ብሎ ምን አርጎኛል በእግዚአብሔር ቃል አዞኛል እሷን ጮክ ብላችሁ ድገሙት በእግዚአብሔር ቃል አዞኛል እንደገና በእግዚአብሔር ቃል አዞኛል ምናልባት ባለፈው እንደተማር ነው በውስጥ መስሚያው የሰማው መልእክት ሊሆን ይችላል በውስጥ መስሚያው በልቡ በመንፈሱ የተረዳው ይሆናል ወይም ደግሞ በህልም ይሆናል ወይም በራእይ ይሆናል ግን ቀጥታ ልሱን የተነገረው በሌላ መካከለኛ የለም ቀጥታ ለራሱ በሚገባው መንገድ እግዚአብሔር ብሎኛል እንዲል አድርጎ ተናግሮታል በህልም ይሆናል በራይ ይሆናል በድምፅ ይሆናል በሆነ መንገድ ግን በእግዚአብሔር ቃል ባስለመደው መንገድ ሌላ ጊዜ በሚያቅበት መንገድ ይስ እግዚአብሔር ነው በሚለው መንገድ እግዚአብሔር ተናግሮታል ያችን ቃል ይዞ ነው ሄዶ ንጉሥ ፊት ሄዶ መሰዋ ሆይ መሰዋ ብሎ የተናገረው ከንጉሱ ጋር ያን የተደራደረው በእግዚአብሔር ቃል ስለሰማ ነው ባስለመደው መንገድ ይሄ እግዚአብሔር ነው የሚለው ነገር መቶለታል። ወጣ በቃ አልቀበልም ብሎ ቀጥ ብሎ ይሄዳል እግዚአብሔር ይሄንን ማስተዋል ይስጠን በዚህ ይባርካል በሁላችንም የጌታ መንፈስ ስላለ ሁላችንም አንዳችን ሌላችንም በእግዚአብሔር ጸጋ እናገለግላለን ሁል ጊዜ ግን አንዱ ሌላውን ሲያገለግል ኦሌስ መጠንቀቅ የሚኖርብን ነገር ሰልፍ ሴንተርድነስ እንዳይኖር ከዚህ ውስጥ እኔ ምንጠቀምበታለሁ የሚለው ነገር እንዳይኖር እግዚአብሔር ይርዳል ይሄ ሰው አገልግሎቱን ለጌታ መፈጸሙን ብቻ ነው ያየው ሌላውን ነገር ሁሉ እምቢ ብሎ ነው የወጣው ዳዳ ድሮስ ነቢይ በገንዘብ ይገዛል እንዴ የሚል ሰው ሊኖር ይችላል መካከላችን ነቢይ በገንዘብ እንዴት ይገዛል የሚል ሰው ሊኖር ይችላል ግን ነህሚያ ምዕራፍ 6 ቁጥር ቁጥር 12 ላይ ነህሚያ ምን ይላል እግዚአብሔርም ልኮት እንዳልነበረ በእኔ ላይ ግን ትንቢት እንደተናገረ እነሆ አወኩኝ ጦቢያና ሰንበላጥም ገዝተውት ነበር ይ ነቢይ ገዝተው ልከውበት ስለነበረ ለነህሚያ ነህሚያ እኔ ያውቅ ያለ ማለት ሰውየ አላወቀም አላወቀብኝም ብሎ ነው ትንቢት ነህሚያ ላይ የሚናገረው ነህሚያ ግን ከኋላው የሚሸጥ የሚል ተለጥፎበት አይቶታል አሚን እንደዛ ነገር ነው የሚሆነው መለየቱን ጌታ ይስጠን መለየቱን ጌታ አይስጠን የእግዚአብሔር መልእክተኞችንና የገንዘብ ጥመኞችን መለየት እግዚአብሔር ይስጣል እሱ በጣም አስፈላጊ ነገር ነው እሱ ከሌለን በዚህ ዘመን አልቀናል ጠፍተናል የእግዚአብሔር ሰዎች አሉ እግዚአብሔር በእውነት የአፉን ቃል ባፋቸው የሚያስቀምጥ እግዚአብሔር የሚጠቀምባቸው ደግሞ አሉ ግን ደግሞ ሌላም ነገር እንዳለ እናውቃለን ሁሉ ንጹህ ብቻ እንዳይደለ ታውቃላችሁ እና መለየቱ ግን ነህሚያ ስለነበረው ለየና አይ እግዚአብሔር እንዳለከው አውቅ ያለው የገዙት ሰዎችና የተሸጣላቸውን ሰዎች ማቃለኝ እና በቃ ሰውየው እምቢ ያለ እምብ ጌታ እንደዛ አንተ ልብ ይስጣል የቆረጠ መንፈስ እግዚአብሔር ይስጣል ምንም ነገር ሊያባብለው ቢመጣ ምንም ነገር እምብ ያለው አንድ ጊዜ ነገር ይመስለኛል የሆነ ቢሮ ውስጥ የተቀመጠ አንድ ክርስቲያን ሰራተኛ ጉዳያቸውን እንዲፈጽምላቸው ባለ ጉዳዮቹ ገንዘብ ሊሰጡ ሞከሩ እና ክርክሩ ምን ነበረ አረ በአምስት ሺህ አይልህም አረ ባስር ሺህ አይልህም ምናምን የሚባባሉት ምክንያቱም ሰውዮ እምቢለናል ይለናል ስለፈሩት ማለት ነው ክርስቲያን ስለሆነ እና አንደኛው ከመካከላቸው አራሱ በምንም ገንዘብ አታገኘውም ታያን ጌታ ያንን ያርግል ጌታ ያንን እና ያ በጌታ መታመን አቅቶት ነው ወደዚህ ነገር ሁሉ ውስጥ የገባው ይሄ ወጣት ነቢይ እግዚአብሔርን ታምኖ ማድረግ ያለበትን ነገር ፈጽሞ ጥበቃው በእግዚአብሔር ላይ እንዲሆን አምኖ ኑሮ መኖሪያው እግዚአብሔር እንጂ የሰው ችሮታ እንዳይደለቅ ወጥሮ አገልግሎቱን መፈጸሙ ላይ ብቻ ትኩረት አድርጎ የእግዚአብሔርን ቃል ለመታዘዝ ራሱን ሰጥቶ ነው የቆመው እና ተነስቶ በሌላ መንገድ ባህያው ላይ ተቀምጠው በሌላ መንገድ ሲሄድ እዛ ፕሮግራም ሊካፈሉ የነበሩ ልጆች ነበሩ ለካ ተገርመው ተገርመው ቤታቸው ሄደው ዛ መንደሯ ውስጥ እነሱ ያሉበት የዛሬው ለብቻ ነው እንደዚህ አይነት ፕሮግራም ሆነ እንደዚህ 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 ሆነው ሲነግሩት ያ ሽማግሌ ነቢይ ሰማ ከዛ ከዚህ በኋላ ያለው ታሪክ የሚገርም ነው ማን ነው የሰማው ነው ያልኳችሁ የት የነበረው ነው በቤቴል የተቀመጠው ይለዋል ቁጥር 11 ላይ በቤቴል ይቀመጥ የነበረ ሽማግሌ ነቢይ እና ቤቴል አሁን ንጉሥ ያለበት ቦታ ማለት የወርቅ ጥጃው ያለበት ለጣዖት ይሰገድበት የነበረ ስፍራ እዚያ ከተማ ውስጥ የእግዚአብሔር አምልኮ የያህዌ አምልኮ ብዙ ነገር ጨልምልምልምልም ያለበት ቦታ ንጉሱና የንጉሱ ዙሪያ ያሉት ሰዎች አገር ይዘው በጠፉበት መንፈሳዊ ነገር በረከሰበት የሞራል ውድቀት በነገሰበት ብዙ ነገር በተበላሸበት በዚያ ከተማ ይኖር የነበረ ሽማግሌ ነቢይ እንግዲህ በድሜ ስለገፋ ነው ድሮ ለጌታ ያለው ነገር መቀጣጠሉ ትጋቱ የነበረው ቅናቱ የተዘናጋ ይሆን ግን የሆነ ችግር ቢኖረው ነው እንዲህ አይነት ሰው አለ ሲባል ብድግ ብሎ ሮጦ ሄደው ሄዶ ለሰላምታ ጌታ ይባርክህ እኔ አቅቶኝ ምንም መናገር አቅቶኝ ዝም ባልኩበት ከተማ አንተ የጠራ የእግዚአብሔር ድምፅ ዋጋ ከፍለ ብሞትም ልሙት ብለ አድርገህ እንዲህ እግዚአብሔር የሚናገር የሚሰራ አሁንም ቢሆን ህያው አምላክ እግዚአብሔር ብቻ እንደሆነ ስላስመሰከር ጌታ ይባርክ ይሄ ልልህ ነው የመጣሁት ብሎ ሁለት ጊዜ ስሞት አለም የተመለሰው እና ይሄ ሰው ችግር እንዳለው የሚገባኝ ሮጦ ገስግሶ ደረሰበት ደርሶበት እንመለስና እንጀራ እንብላ እንጠጣ አይ እኔ ያልበላም ጌታ ራሱ እንዳትበላ እንዳትጠጣ በዚህ መንገድ እንዳትመለስ ስላለኝ በፍጹም አይሆን የሚ እንግዲህ አወዳድሩት ንጉሥ ካቀረበለት ዋጋና ይሄ ሰው አንድ ሽማግሌ ነብይ ከሚያቀርበው ዋጋ ጋር አወዳድሩት እና ኖ አይሆንም አለው በምንም አትሞክረኝ የሚያስብል እኮ ነው አይ በትልቁን አልፌዋለሁ የሚያስብል ነው እቺማ የሚላት ነገር ነው ግን እንደዛ እንዳያደረገው ይሄ ሽማግሌ ነቢይ ምንድን ያመጣው እኔም እኮ እንዳንተ ነቢይ ነኝ ኦፍ ኮርስ ወጥቼ ተገልጬ እንደው በቃ ያህወ አምላክ እንዴት ይደፈራል ብዬ ራሴን አልሰጠውም ለሞት የሚሆን ነገር የእግዚአብሔር ቃል አሁን የተነገረኝ ወጥቼ ንጉሱን አምላኪዎቹን ካህናቶቹን አልተጋፈጥኩም ግን ነኝ ጠመችም ያድሰን በእውነት ያድሰን እንደዚህ ቁጭ ካለበት እንዲሁ ነኝ ብሎ ቁጭ ካለበት ያድሰን ከዚህ አይነት ህይወት በእውነት ያድሰን ጥሩ ታሪክ ኖሮን እዛ ታሪክ መጨረሻው ላይ ቢወስደን ይሻላል እና በቃ እንደዚህማ እንዴት ይሆናል እኔ ሽማግሌ ነብይ ነኝ እንዳንተው እንዳንተው ነብይ ነኝ እንድናስ መልአክ ተገልጦ ነገረኝ ምን አለ መልሰውና ይብላ መልሰውና ይጠጣ አለኝ እና ትንሽ ያሰበ ይመስለኛል እዛ የተቸገረው መጀመሪያ በእግዚአብሔር ቃል እንደዚህ ብሎኛል እግዚአብሔር ብሎ ለንጉሶ ያለው በእግዚአብሔር ቃል አትብላ አጠጣ በዚህ መንገድ አትመለስ ብሎኛል በእግዚአብሔር ቃል ያለው ሰው አሁን በምን ሊለውጠው ነው የሆነ ሰው የማያቀው ሰው ነቢይ የሚል ሰው በመላክ በኩል ሰማሁ የሚል ሰው መቶ በሚነግረው ቃል ሊለውጠው ነው አሁን እንግዲህ በልቡ ውስጥ የሰማውን በመንፈሱ የሚያቀውን እውነት ይዞ ይቁም ወይስ ደግሞ አሁን በዚኛው ጆሮ መቼም በዚህ ጆሮ ነው የሚናገረው የለ በምን በዚህኛው ጆሮ ለሚናገረው ሰው እና መልክቴሄ ነው እግዚአብሔር የሚናገረው ለውስጥ ሰውነታችን ነው በውስጥ ሰውነታችን ውስጥ አዲስ በተወለደው መንፈሳችን ውስጥ በውስጣችን ባለው አዲሱ ሰውነታችን ውስጥ እንደ እግዚአብሔር ልጆች የምንረዳው የምንቀበለው በእግዚአብሔር ቃል ወደ ውስጣችን የሚፈሰው የእግዚአብሔርን ድምፅ በምንም አትለውጡት እሳት ከሰማያ የሚጠራ ሰው ቢመጣ የሞተ የሚያስነሳ ሰው ቢመጣ በምንም አትለውጡት ምክንያቱም እረኛችሁ ላንቺ ልብ የሚናገረው እረኛህ ላንተልብ ልብ የሚናገረው ለውስጥህ ነው የምታውቀው የምትለየው በዚያ ድምፅ ነው ያ ድምፅ ሁል ጊዜ ትክክል ነው አያሳስትህም እረኛህ ወደ ጉድጓድ አይመራህም ወደ ለመለመ መስክ እንጂ እና የንጉሥ ቤት እኩሌታውን እንቢ ያለ ሰው ሽማግሌ ነብይ ቤት ውስጥ ሹሮ ይበላ ጀመር ኪሰራ እኮ ሹሮ ይበላ ጀመር አ በጣም ብዙ ኪሰራ ደርሷል ገርማቸዋል በጣም ብዙ ኪሰራ ቤታቸውን ሰጥተው የከሰሩ ትዳራቸው መካከል አስገብተው ጉድ የሆኑ ገንዘባቸውን አስረክበው ሜዳ የቀሩ ሰዎች ብዙ አሉ እግዚአብሔርም መስማት ካልተማርን እግዚአብሔር መስማት እንዴት እንደሆነ ካላወቅን አቤቱ አንተን መስማት አስተምረኝ በሉት ሲጆቻችሁን ዘርጉ አቤቱ አንተን መስማት አስተምረኝ በሉት አቤቱ አንተን ማድመጥ አስተምረኝ በሉት ድምፅህን ማወቅ አስተምረኝ በሉት እና በቃ እና እየበላ እያለ እየበላ እያለ የሆነውን ነገሩት ቁጥር ሀያ ጋር ቁጥር ሀያ እየበላ እያለ የሆነው ቁጥር 20 በማዕድም ተቀምጠው ሳሉ የእግዚአብሔር ቃል ወደ መለሰው ነቢይ ወደ ሽማግሌው ነቢይ መጣ ከይሁዳም ወደ መጣ ወደ እግዚአብሔር ሰው አድሬስ እያደረገው ነው ከይሁዳ ወደ መጣ ወደዚህ ወደ ወጣቱ ነቢይ እግዚአብሔር እንዲህ ይላል የሚል መልእክት መጣለት በእግዚአብሔር አፍ ላይ አምፀሃል ና አምላክ እግዚአብሔር ያዘዝህን ትእዛዝ አልጠበክም እና። ተመልሰህ እንጀራ አትብላ ውሃ አትጠጣ ባለ ስፍራ እንጀራ በልተሃልና ውሃ ጠጥተሃልና ሬሳ ወደ አባቶች መቃብር አይደርስም ብሎ ጮኸ ግን ይገርም ነገር ነው አብልቶት አጠጥቶት ወዲያው ደግሞ የእግዚአብሔር መንፈስ መጣበት ቆይ ቆይ መጀመሪያ ዋሽቶት ነው የሚለው ቃሉ ራሱ ዋሽቶት ተናገረው ነው የሚለው ዋሽቶት ለምን ቀንቶበት ይሆን በልጅነቱ እግዚአብሔር ስለተጠቀመበት ለምን ተወዳድሮት እንደሚበልጠው አውቆ ይሆን ለምን እግዚአብሔር ይወቀው ግን እግዚአብሔር ከቀባን እንዳንቀና አያድርገን ከቀባን ከወንድሞቻችን ጋር እንዳንወዳደር ያድርገን ከቀባን በነዚህ ወጣት አገልጋዮች ላይ ማሰናከያ የምናስቀምጥ አያድርገን እና ችግር ነው ችግር ይህንን ሊረዳው ሊደግፈው መንገድ ሊያሳየው የሚችለውን ሰው ነው ወጥቶ ማሰናከያ ያስቀመጠለት እኔ ደግሞ እግዚአብሔር ተናግሮኛል በመልአክ ተናግሮኛል ተመለስ ብሎ አምጥቶት እንደዚህ አደረገው እና እየበላ እያለ አሁን እውነተኛው ነገር መጣ እውነተኛው መንፈስ ሲመጣበት የሽማግሌው ደቢ እግዚአብሔር እንደዚህ ይልሃል በእግዚአብሔር አፍ ላይ አምፅሃል በአምላክህ ቃል ላይ አምፅሃል አትበላ አትጠጣ በዚህ መንገድ አትሂድ ባለህ ነገር ላይ አልታዘስክምና ሬሳ ወደ አባቶችህ ከተማ ለእስራኤላዊ በጣም ከባድ ፍርድ ነው ወደ አባቶችህ ከተማ ዘመዶች ወደ ተቀበሩበት ቦታ አስክሬንህ ለእረፍት እንኳ አጥንትህ አይደርስም ቆዩ አሁን በደም ስሙኝ መቀላቀል አለ መቀላቀል አለ አሁን እንደዚህ ዋሽቶ ከልቡ አውጥቶ ጠጥፎት ደግሞ እንደገና ደግሞ ትክክለኛውን የጠራ ነገር ንጹህ ነገር እግዚአብሔር እንደዚህ ይልሃል ብሎ የጠራ ነገር መቀላቀል አለ ወይ እሱን መልሳችሁ ነው ዛሬ ከዚህ ቤት መውጣት ያለባችሁ ትድኛለሽ የምትድኝበትን ነው የምናገረው የምትድንበትን ነው የምነግርህ ትድን አለ ይሄን ጥያቄ ብትመልስ መቀላቀል አለ ወይ ይኸው እዚህ ተጽፏል ነቢይ እያለ ነው የሚጠራው ነቢይ እያለ ይጠረዋል የልቡን ነገር ያወጣ ክፋቱን ይነግረዋል ደግሞ በዚህ በኩል ደግሞ እግዚአብሔር ይጠቀምበትና እግዚአብሔር እንዲላል ብሎ ይናገራል ይኸው አንደኛ ምሳሌ መቀላቀል እንደሚቻል ምሳሌ አንድ ው አሁን ያነበብነው ታሪክ ምሳሌ አንድ መቀላቀል እንደሚቻል ሁለተኛ ምሳሌ በለአምን ማሰብ ትችላላችሁ በለአምን ነቢይ ነው እኮ ግን ሟርተኛ ደግሞ ይለዋል ሌላ ቦታ ላይ ሟርተኛ ይለዋል እያሱ ምራፍ 13 ላይ እና ነቢይ ነው ብዙ ገንዘብ ይዘው መጥተው እርገምልን አሉት ነቢይ ሆን ትረግማለ እርገምልን እስቲ ቆይ ለማንኛውም ልጸልበት እንዴት ልጸልበት ይባላል እርገምልን ተብሎ እና እሺ ልጸልበት እሺ አሉ ሰዎቹ እና ሄዶ ሲጸል ማታ እግዚአብሔር ተናገረው እንዳትሄድ እና እንትኑን የጨመሩት ይመስለኛል ገንዘቡን ከኋላ አንድ ዜሮ ጨምሮበት ያመጡለትን የሚመስለኝና እንደገና ልጸል ይህኔ ልቡ ገንዘብ ጋር እንዳለ ስለሚያውቀ እግዚአብሔር ጓሄድ አለ ገንዘብ አለ ትፈልገው ሂድ እና በቃ ብሎ ሲሄድ ልቡን የሚያጌታ ተቆጣው መንገድ ላይ በአህያ ቢናገረው እብድነቱ እንኳን ለቀቀውም ይላል ጴጥሮስ እና በቃ ቀላቅሎ ሊሄድ ሄደ እና ሟርተኛ ነው ግን እዛ ቦታ ላይ ሊረግም ተራራ ቦታ ላይ ሲቆም እግዚአብሔር ቃል ያመጣና በአፍ ውስጥ የከትበትና የሎልን ራእይ የሚያይ ሰው የተባረከ ሰው እያለ እስራኤልን ብሎ እግዚአብሔርን ይገልጥ ጀመር ስለ ክርስቶስ ልደት ሁሉ የተናገረ ነብይ ነው እንዲህ ጥርት ያለ ትንቢት ነው የሚናገረው ግን ደግሞ በሌላ ቦታ መጨረሻ ላይ ደግሞ እነሱ ካለፉ በኋላ ደግሞ ለብቻው ዘሁልቅ ምራፍ 25 ጋር ስትደርሱ መሴሰን እስራኤል እንዴት በኃጢአት እንደሚበድል ሴሰኝነትን ለንጉሱ ያስተማረ እስራኤል ያን ተከትሎ ከአምላኩ ጋር እንዲጣላ ያደረገ ነው ቀላቅሎ ነው የሚኖረው ምሳሌ ሶስት ጴጥሮስ አዲስ ኪዳን የምናገኘው ሰው አንተ የህያው የእግዚአብሔር ልጅ ነህ ብሎ አብ የገለጠለትን ትምህርት በአፉ ያወጣ ሰው ነው ለመጀመሪያ ጊዜ እኔ ማነኝ ሲላቸው አንተማ የህያው የእግዚአብሔር ልጅ ክርስቶስ ነህ ብሎ የተናገረ ሰው ነው አብ የገለጠለት ሰው ነው ግን በሌላ ቀን ደግሞ ዞር ብሎ እንደዚህማ አይሆንብህ ሲለው ጌታ አንተ ሰይጣን ዞር በል ያለው ነው ይቀላቀላል ትረስትም ይቀላቀላል ዛሬ እግዚአብሔር የላከኝ ይህን በደንብ እንድታቁም ይቀላቀላል በስነ ስርዓቱ ጾመሽ ጸልየሽ አቤቱ ድምፅህን መስማት አስተምረኝ ብትዩ ይሻላል በስነ ስርዓቱ አቤቱ ንግግርህን መለየት አስተምረኝ ብንለው ይሻለናል መቀላቀል አለ ቆይ ግድ የለም ከፈለጋችሁ ይኔ የራሴን ልንገራችሁ የራሴን ልንገራችሁ የቀላቀልኩበት አንድ ቀን አንዷ ትጸል ጸሎት ቦታ ላይ ነው ምን ብላ እንደምትጸል ያለቅ ግን እኔ ተንበርክኬ የምጸልበት ቦታ ላይ ድምፅ ሰማሁ ሄደ ጸልላት ተጸልየው ግን በልሳን ነው አለኝ በምን የሰማው በውስጤ ተነስቼ ታገልኩት ድምፁን ታገልኩት አታገለኝ ድምፁን ለይቸዋለሁ እግዚአብሔር እንዳለኝ አውቅ ያለሁ ግን እኔ ዝም ብዬ በልሳን ህጄ ብናገር በጨውባት አለው እንጂ ምንድነው እሷ የሚገባት አንድ ቃል በአማርኛ ንገረኝ ነው የምለው እግዚአብሔር ደግሞ አንዴ ሲናገር ስንሰማው ነው ደስ ደጋግመን ስንጠይቅ በአለማመን ውስጥ እንገባለን ፈራውት እሺ ብዬ ነግሮኛል የትኛዋ ልጅ እንደሚጸለይ ነግሮኛል እጀ በልሳም ብቻ መጸለይ እንዳለብኝ ነግሮኛል እኔ ግን የያዘኝ ምን ያንጻታል በተፈታ ቃል ልጸልይ ባክ ወይም ምለውን ቃል ንገረኝ እሱ እችም ብቻ አድርግ ነው ሄድኩ ልጅቷ ተመረከከችበት ዘርግቼ መጸለይ ጀመርኩ መንፈስ እየነዳኝ በልሳን በትክክል በልሳን ጨርሱ በትክክል አሉ ልክ ሲጨርስ ምን እንዳልኩ በኃይል ነው ተናግሬ ተናግሬ ሲጨርስ መጣብኛ ነገር እና በአማርኛ ቀጠልኩ የእውነት በቃ አለቀ ማለት አቀም መጣብኝ እኔ መሆነ መጣብኝ እና በአማርኛ ቀጠልኩ የሚስማማ ነገር ለሰው አሜን የሚለውን ጸሎት ጸለይኩላ እና ስንጨርስ ፕሮግራሙ ፈልጋለሁ አለች ምን ነው ስላት የተግባባሁት ከልሳኑ ጋር ብቻ ነው ይህ በጥፊ እንደማለት አይደለም እና የእውነት በጣም ኦርድሮም ውስጤ በጣም ትግል ላይ ስለነበረ ለምን እንደው ጠየኳት ምክንያቱም እዛ ጋር ተንበርክኬ ዛሬ አዝኜ የመጣሁበት ጉዳይ ነበረኝ ከጌታ ጋር ተነጋግሬ እሱ እንዳለኝ ምልክት እንደሆነ እንዳቅ የምለምን ይሄን ምልክት ብቻ አድርግልኝ አንድ ሰው መጥቶ በልሳ እንዲጸልልኝ አድርግ ይህን የምፈልገው ብዬ ነግሬው ስትዘገይብኝ ጌታ ያልሰማኝም ወይ ብለው አለች ይህን ስሙኝ ብለው ከመታዘዝ ይዘገያሉ አለኝ ልካን ሁሉ እኔ ስሟገት እሷም ጭንቅላይ ላይ ነች ሄጄ ስጸልይ የተላኩበትን ስጨርስ አውቃለች ስቀጥል አውቃለች ከገዛ ልብ መናገር ይቻላል ከእግዚአብሔር አፍ መናገር ይቻላል

የእግዚአብሔር ድምፅ ስለሚያመጡ ልቤ በውስጤ ተሰብሯል ኤርሚያስ ነው የሚለው አጥንቶች ሁሉ ታውከዋል ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ ምድር ከመንዝሮች ተሞልታለችና ከመርገም የተነሳ ምድር አልቅሳለች የምድረ በዳ መሰማሪያ ደርቋል አካሄዳቸው ክፉ ነው ብርታታቸውም ቀን አይደለም ነቢዩና ፓስተሩም ረክሰዋል በቤቴ ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር ስለዚህ መንገዳቸው በጨለማ እንዳለች እንደ ድጥ ስፍራ ትሆንባቸዋለች እነርሱም ፍግምግም ብለው ይወድቁበታል እኔም በመጎባኛቸው አመት ክፉ ነገር አመጣባቸዋለሁ ይላልና እግዚአብሔር በሰማርያ ነቢያት ላይ ስንፍናን አይቻለሁ በባወል ትንቢት ይናገሩ ነበር ሕዝቤንም እስራኤልን ያስቱ ነበር በእስራኤል ነቢያት ላይ የሚያስደነግጥ ነገር አይቻለሁ ያመነዝራሉ በሐሰት ይሄዳሉ ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ ኃጢአት ነው ብሎ አይገሥጹም ሁሉም እንደ ሰዶም እንደሚኖርባትም እንደ ጎሞራ ሆነብኝ ስለዚህ እግዚአብሔር እንደዚህ ይላል እነሆ ከኢየሩሳሌም ነቢያት ዘንድ ርኩሰት በምድር ሁሉ ላይ ወጥቷልና ሬትን አበላቸዋለሁ የሐሞትን ውሃ አጠጣቸዋለሁ የሰራዊት ጌታ እግዚአብሔር እንዲህ ይላል ትንቢት የሚናገሩላችሁን የነቢያትን ቃላትስሙ ስሙ ከንቱነትን ያስተምሯቸዋል ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ ለሚንቁኝ ሁል ጊዜ እግዚአብሔር ሰላም ይሆንላችኋል ብለዋል ይላሉ በልቡም እልከኝነት ለሚሄድ ሁሉ ክፉ ነገር አያገኛችሁም ይላሉ ው ትንቢት የሚናገሩላቸው የሚንቁኝ ሰዎች አሉ ለእነሱ ነው ትንቢት የሚናገሩ ምን ብለው ነው ትንቢት የሚናገሩላቸው ሰላም ይሆንልሃል ይሉታል ደግሞ በልብ እልከኝነት የሚሄድ ሰው ይመጣና ትንቢት ሲጠይቃቸው ክፉ ነገር አያገኝህም ይላሉ ቁጥር 23 ጋሄዱ ቁጥር የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም በኋለኛው ዘመን ፈጽማችሁ ታስተውሉታላችሁ እኔ ሳልካቸው እነዚህ ነቢያት ሮጡ እኔም ሳልነግራቸው ትንቢት ተናገሩ በምክሬ ግን ቢቆሙ ኖሮ ለሕዝቤ ቃሌን ባሰሙ ነበር ከክፉ መንገዳቸው ከስራቸው ክፋት በመለሷቸው ነበር የእኔ ቃል የእኔ ንግግር ቢሆን ኖሮ ከክፉ ሥራቸው ከክፉ መንገዳቸው ይመልሳቸው ነበር። ትንሽ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ሰው በስውር ቢሸሸግን ያላየው ምን ሰማይና ምድርንስ የሞላው ነው አይደለሁም ምን ይላል እግዚአብሔር አለምኩ አለምኩ እያሉ በስሜ አሰት የሚናገሩትን የነቢያትን ነገር ሰምቻለሁ ትንቢትን በአሰት በሚናገሩ የልባቸውንም ሽንገላ ለሚናገሩ ለነቢያት ልብ ይህን የሚሆነው እስከመቼ ነው አባቶቻቸው ስለ በዓል ስሜን እንደረሱ እያንዳንዱም ለባልንጀራው በሚናገራት ትልማቸው ህዝቤ ስሜን ለማስረሳት ያስባሉ እግዚአብሔር እንዴት ነው የሚያዝ ነው የሚያልፍም ነቢይ የሚያልም ነቢይ ህልም ይናገር ቃሌም ያለበት ቃሌን በእውነት ይናገር ገለባ ከስንዴ ጋር ምን አለው በውኑ ቃሌ እንደሳት ድንጋዩን እንደሚያደቅ መዶሻ አይደለችምን ይላል እግዚአብሔር ስለዚህ እነሆ እያንዳንዱ ከባልንጀራው ዘንድ ቃሌን በሚሰርቁ ነቢያት ላይ ነኝ ይላል እግዚአብሔር እነሆ ከምላሳቸው ትንቢትን አውጥተው እርሱ ይላል በሚሉት ነቢያት ላይ ነኝ ይላል እግዚአብሔር ይበቃናል ከዚህ በላይ ግን መቀላቀል አለ ከገዛ ልባቸው ከሀሳባቸው የሚናገሩ አሉ ብሎ ይናገራል ደግሞ ምን ይላል ከአፌ የሚናገሩ አሉ ከአፌ እና ሁለቱን ሲለያቸው ከአፌ የሚወጣው ቃልና ማለት ትክክለኛዎቹ ከአፌ የሚወጣውን ሰምተው የሚናገሩትና ከገዛ ልባቸው የሚናገሩትን ምን አንድ አደረገው ገለባ ከስንዴ ጋር እንዴት አንድ ይሆናል ብሎ እንደዛ ነው የሚነስር ነው ይሄኛው ገለባ ነው ነው የሚላቸው ይሄኛው ከአፌ ሰምቶ የሚናገረው ግን እሱ የአፌ ቃል እንደ ሳት ነው እንደ መዶሻ ነው ብሎ ነው የሚናገረው እግዚአብሔር መለየትን ይስጠን አቤቱ መለየትን ስጠን በሉት አቤቱ መለየትን ስጠን በሉት እሺ አሁን ወደ ማጠቃላይ መሄድ ፈልጋለሁ ኢዮርብአም ይሄ ሽማግሌው ነቢይ እንደዚህ አድርጎ ያሰው ከሞተ በኋላ ታሪኩን ለመደምደም ነው የምፈልገው ኢዮርብአም ከክፉ መንገዱ ጨርሶ አልተመለሰም ይላል በቃ ነቢዩን ወስደው ቀበረው ምናለው ከዛ ታሪክ ባለ ግን ሲናገር አንደኛ ነገሥት ምራፍ 13 የተነሳንበት ጋር እንሄድ እዛ ጋ ታሪካቸው እንዴት እንዳለቀ መደምደሚያውን ላሳያችሁ ብዬ ነው አንደኛ ነገሥት ምራፍ 13 መደምደም ያው ጋር ሊወሰዳችሁ ብዬ ነው ቁጥር 33 ከዚህም በኋላ ኢዮርብአም ከክፉ መንገድ አልተመለሰም ነገር ግን ለኮረብታዎቹ መስገጃዎች አብልጦ በህዝቡ ሁሉ ካህናት አደረገ የሚወደውንም ሁሉ ይቀድስ ነበር እርሱም ለኮረብታዎቹ መስገጃ ካህን ይሆን ነበር እስኪፈርስም ከምድርም እስኪጠፋ ድረስ ይህ ነገር ለኢዮርብአም ቤት ኃጢአት ሆነ በቃ ጨርሶ እንሳ አልገባም ው ወደ እኔ ያዛት ብሎ ሲል እጁ ደርቆ ቀርቶ ተጸልዮለት ተመልሶ እግዚአብሔር ማሰብ አልቻለም መሰወያው ተሰንጥቆ አመዱ ፈርሶ እግዚአብሔርን ማሰብ አልቻለም ነቢዩ በጽድቅ ቆሞ ምንም ነገር ካንተ አልቀበልም ብሎ ሲሄድ መቆም አልቻለም መመለስ አልቻለም ወገኖች ወይ ታምራቱ ፈውሱ ምልክቱ ብቻውን አይበቃም ንስሐ ካላፈራ እጁ ደርቆ ተመልሶለት ወደ ንስሐ ካላመጣው መሰዊያው ተሰንጥቆ አመድ ፈሶ የእግዚአብሔር ትንቢት ቃል ተፈጽሞ ወደ ንስሐ ካላመጣው እንግዲያው በዚህ እባርካችኋለሁ ራሴንም እናንተንም የሚያየኝንም ሰው ሁሉ በዚህ የእግዚአብሔርን ቤት መባረክ እፈልጋለሁ እግዚአብሔር ወደ ንስሐ በሚያመጣ ምልክቶች ይባርከን እግዚአብሔር ወደ ንስሐ በሚያመጣ ታምራቶች ይባርከን እግዚአብሔር በመካከላችን ሰርቶ እንደሆነ አገር በንስሐ ይመለስ እግዚአብሔር በመካከላችን ተገልጦ ከሆነ ይሄ ቤት በሙሉ ይመለስ ይሄ ትዳር ይመለስ እግዚአብሔርን እንድናስብ እንድንመለስ የሚያደርግ ነገር እግዚአብሔር ያድርግ ልብስ ለሌለው ትንቢቱ ብቻ ምን እና ታገሱኝ እዚህ ጋር ምን ይሆናል መሰላችሁ ይሄ ንጉስ እንደዚህ አብስቶ አብስቶ ሄዶ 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 ልጁ ታመመበት ልጁ በቃ በጣም የወደው ልጁ ታመምበት ምዕራፍ 14 ላይ ታገኙታላችሁ እና ሲታመምበት ወደ አሰበ እና ደረሰ ሚስቱን መላላት የውልሽ እኔ ብቻዬን መንገድ ላይ ወዲያ የኑሮ ነገር የስራ ነገር ቢዚ በሆንኩበት ጊዜ ኑሮ ሳታድፍ በመካከል የእግዚአብሔር ቃል ይዞ መጥቶ መንገዴ ላይ ቆሞ እንደምነግስ የነገረኝ አክያ የሚባል የእግዚአብሔር ሰው ነቢይ ያለ ወደ ሱ ግን ፊትሽን ቀይረሽ በጨርቅ ተሸፋፍነሽ እንደ ሌላ ሰው ሆነሽ ነው ሜዳ እንጂ የእኔ መሆንሽን ካወቀ ስራዬን ያቃል አይነት ነገር ነው ስራዬን ስለማያቅ ትንቢትም ላያመጣልሽ ይችላል እና ግን ተሸፋፍነሽ ከሄድሽ ድንገት የፎስ ፕሮግራም ላይ ትደርሻለሽ ትፈወሻለሽ እሷን ይዘሽ ትመልሻለች ልጃችን ከሚሞት እና ግሩም አሳብ ነች ተቀበለችው እና ተቀብላ ሄደች ተለባውጣ ይላል ምራፍ 14 ላይ አሁን እያያችሁ ስለሆነ ምራፍ ጋር ሄድ ማለት ነው ምራፍ 14 ምራፍ 14 በዚያ ልጅ አብያ ታመመ ኢየሮባም ሚስቱን ተነሺ የሮባም ሚስት እንደሆንሽ እንድትታወቂ ልብስሽ ለውጪና ወደ ሴሎ ሂጂ እነሆ በዚህ ሕዝብ ላይ እንድነግስ የነገረኝ ነብዩ አኪያ በዚያ አለ በእጅሽም አስር እንጀራ እንጎቻ አንድምንቸት ማሪዘሽ ወደ እርሱ ሂጂ በልጁም የሚሆነውን የነግርሽ አላላት የሮባም ሚስት እንዲሁ አደረገች ተነስታም ወደ ሴሎ ሄደች ወደ አክያም ቤት መጣች አክያም ስለመሸምገሉ አይኖቹ ፈዘው ነበርና ማየት አልቻለም እግዚአብሔርም አኪያን እነሆ ስለታመመ ልጇ ትጠይቅ ዘንድ ሚስት ትመጣለች ሌላ ሴት መስላ ተሰውራለችና በገባች ጊዜ እንዲህና እንዲህ በላት አለው እሷን በደጅ ስትገባ አክያ የእግሯን ኮቴ ሰማ እንዲህም አለ የርቧም ሚስት ሆይ ግቢ ስለምንስ ሌላ ሴት መስለሽ እኔም ብርቱ ወሬ ተልኬልሻለሁ ሂጂ ለኢዮርብአም እንዲህ በዩ የእስራኤል አምላክ እግዚአብሔር እንዲህ ይላል ከህዝብ መካከል ለይቼ ከፍ አድርጌህ ነበር በሕዝቤ በእስራኤል ላለቀ አድርጌህ ነበር ከዳዊት ቤት መንግስቱን ቀድጄ ሰጥቼ ነበር ነገር ግን በፍጹም ልቡ እንደተከተለኝ በፍጹም በፊቴም ቅን ነገር ብቻ እንዳደረገ ትእዛዜ እንደጠበቀ እንደ ባሪያዬ እንዴ ዳዊት አልሆንህም ከአንተም አስቀድመው ከነበሩት ሁሉ ይልክፉ ሠራ ታስቆጣኝ ዘንድ ሄደህ ሌሎችን አማልክትና ቀልጠው የተሠሩ ምስሎችን አደረግ ወደ ጣልከኝ ስለዚህ እነሆ በኢዮርባም ቤት ላይ መከራ አመጣለሁ ከኢዮርባም በእስራኤል ዘንድ የታሰረውንና የተለቀቀውን ወንድ ሁሉ ቆርጣለሁ ሰውም ፋንድያውን እስኪጠፋ ድረስ እንደሚጠርግ እኔ የኢዮርባምን ቤት ፈጽሜ እጠርጋለሁ ከኢዮርባምም ወገን በከተማዪት ውስጥ የሞተውን ውሻ ይበሉታል በሜዳም የሞተውን የሰማይ ወፎች ይበሉታል እግዚአብሔር ተናግሯልና እንግዲህ ተነሰሽ ወደ ቤት ሽጂ ወደ ከተማ በገባ ጊዜ ልጅ ይሞታል እስራኤል ሁሉ ያለቅሱለታል ይቀብሩትማል በእስራኤል አምላክ በእግዚአብሔር ዘንድ በኢዮርባም ቤት በዚህ ልጅ መልካም ነገር ተገኝቶበታል ና ከኢዮርባም እርሱ ብቻ ይቀበራል ዋው እና በቃ ልቡ ልክ ያንን እጁ እንደዛ በሆነ ጊዜ ሲመለስለት ደንግጦ ቢመለስ ንስሐ የሚሰማ አምላክ ጋር አቤቱ ማረኝ ቢል የተፈወሰለት እጁን ይዞ ከዛ ወጥቶ የቀደመውኑ ህይወት ከሚኖር እግዚአብሔርን ያስቆጣው ያንን ነገር ከሚቀጥል በልጁ ሞት ከሚገናኙ አይገርምም ለመንገስ የነገረው ነቢይ ነው አሁን ደግሞ ፍርዱ ሊነግረው የጠበቀው ጌታ ከዚህ ይሰውረን እና ከዚህ የምንማረው በእግዚአብሔር ልባችን ይታመን ሁልጊዜ ለንስሐ እድላለ ትልቅ ስህተት ልንሳሳት እንችላለን ግን እግዚአብሔር የንስሐ እድል የሚሰጥ አምላክ ነው በስትንፋስ እስካለን ድረስ ማረኝ ለማለት ለመመለስ እንችላለን በምህረቱ ባለጠጋ የሆነ አምላክ ነው ያለው ከክፉ መንገዳችን ብንመለስ ያጠፋነውን ነገር ሁሉ ይቅር ሊለን አዲስ መጀመሪያ እግዚአብሔር ሊሰጠን ይችላል በስሙ እንኳ ክፉ ነገሮች ከተናገረን ካደረግን በኋላ ያ እንደ ሰው እንደ አውሬ ሳር እንዲበላ ከተጣለበት ንጉሱን የመለሰ አምላክ ነው ያለን የንስሐ እድል የሚሰጥ አምላክ ነው ያለን መመለስ ይቻላል በስሙ ክፉ ነገር ተናግረን በስሙ የሐሰት ትንቢት እንኳ ተናግረን ቢሆን ለመመለስ እድላል ፀሐይ ከወጣ ስትንፋስ በውስጣችን ካለ እግዚአብሔር ለንሳ ቀን ሰጥቶናል ማለት ነው የሽማግሌው ነቢይ ነገር መጨረሻ መጽሐፍ ቅዱስ አይነግረንም እና በግልጽ የተጻፈ ነገር የለም ነገር ግን በጊልቲ ኮንሽስ የኖረ ይመስለኛል ምክንያቱም ሄደው ወሬ ያመጡለት ወሬ ያመጡለት እንዴት ነው ነገሩ የሆነው በቃ አረ በመንገድ ላይ አንድ ሰው ሞተዋል እንዴት ነው የሞተው አረ አውሬ የበላው ግን ሞቷል ሬሳው አለ እንሰሶችም አሉ ቆሟል ጉድ ብለው ሲያወሩ ሮጦ ትስ አለው ያ የእግዚአብሔር ቃል የመጣበት ነብይ ነው አህያ ጫኑልኝ አለ ሮጦ ሄዶ አገኘው ለመሞቱ አስተዋጽኦ ያደረገ ሰው ነው ለመሰናከሉ አስተዋጽኦ ያደረገ ሰው ነው በጊልቲ ኮንሽስ የሚኖር ሰው ነው የሆነው እና ሲሞት ሞቱን ተመኘ እኔ ከዚህ ሰው መቃብር ጋር አብራችሁ አጥንቴን ከአጥንቱ ጋር አብራችሁ ቅበሩኝ እሱ በሞተበት እሱ በተቀበረበት ቅበሩኝ ብሎ ለልጆቹ ኑዛዝ የተናዞ የሆነው እና ምክንያቱም ያለው ቃል እንደሚፈጸማው ቃሉ የእግዚአብሔር ሰው ነው ብሎ ተናግሮ ሄደ በቃ ከዚህ በላይ የተጻፈለት ነገር የለም ምን ይጻፋል ምንም የጻፈለት ነገር የለም የዛሬ ተረኞቹ እኛ ምዕራፋችን ምን ተብሎ እንደሚዘጋ ላውቅ ግን እግዚአብሔር ይርዳን ለትምህርታችን ተጽፏል እንዳንቀላቀል ፈሪሃ እግዚአብሔር እንዲኖረን እንደ ቃሉ እንድንናገር ንስሐ መግባት በሚኖርብን ጊዜ ለንስሐ እድል እንድናገኝ እግዚአብሔር ግን ይህን ጽፎልናል በማንም ላይ እንዳንቀና ለማንም መውደቂያ እንቅፋት ድንጋይ እንዳናኖር ከማንም ጋር ውድድር እንዳንገጥም እግዚአብሔር በአንዱ አስነስቶ ቢጠቀምበት ሐሴት እንድናደርግ ማድረግ ያልቻለውን ነገር ማየት መሆን ያልቻለውን መናገር ያልቻለውን ነገር የሚናገር እግዚአብሔር ቢያስነሳ የሚያደርግ እግዚአብሔር ቢያስነሳ ደስ እንዲለ ስለ እግዚአብሔር ክብር የምንቀናበትን መንፈስ እግዚአብሔር ይስጠን ያንን የእግዚአብሔር ሰው ወጣቱን ነቢይ ተመልሶ በሄደ ጊዜ ይላል መጽሐፍ ቅዱስ በመንገዱ ላይ አንበሳ አግኝቶ ገደለው ሬሳውን በመንገድ ላይ ተጋድሞ አህያውን በእርሱ አጠገብ ቆሞ ነበር አንበሳውን በሬሳው አጠገብ ቆሞ ነበር ዚስ ሶ ስፔክታኩላር በጣም የሚገርም ነገር ነው ምንድን የሆነው መንገድ ላይ ተገናኙ አንበሳው በቃ የተላከ ለማድረግ ነው መቶት ጣለው ሌላ ነገር ምንም ማድረግ አህያይቷም ከለዋ ላይ ያለው ነገር ተጥሎባታል ቁጫን ሲያሳስበው አህያይቷ አንበሳው ጋር ልታደርሰው የተላከች ነው የምትመስለው አንበሳው መግደል ብቻ ነው ሌላ አውሬ መቶ ሬሳውን እንዳይበላ መጠበቅ ነው የያዘው ይሄ የእግዚአብሔር ሰውን ሬሳ በክብር እንዲቀበር እግዚአብሔር ስለሚፈልግ በምድር ህይወት ሳለ ያጠፋው ጥፋት ነው ለሱ ቅጣቱን አግኝተዋል። ከዛ በኋላ ግን እግዚአብሔር የሰው ክብር የማይጥል አምላክ ነው የራሱ የሆኑትን የባሪያዎቹን ውርደት የማይፈልግ አምላክ ነው እና አስክሬኑ እንዲጠበቅለት ስለፈለገ አንበሳውን አቁሙ ቁጭ አርጉ እና በመንገድ የሚያልፉ ሰዎች ሁሉ አንበሳው አለ አህያው አለ ሬሳውም ተጋድሟል ለጉድ ተወራ እንደዛ ነው ይሆነ ይሄ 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 ሰው ንጉሱም ህዝቡም ሁሉም እንዲያስተውሉት እግዚአብሔር በዛን ቀን ዲስፕሌይ ያደረገው የተናገረው ነገር ግሩም ነው ግሩም ነው ተብሎ ዜና ተወርቶለት ምናምን ነገር በሴኔ እናዳምጠው የምንተወው ነገር አይደለም እግዚአብሔር የሚለው ነገር አለው ምንድነው የሚለው አንበሳው ሰው መጥቶ ሳይቦጫጭቀው አርጎት ቁጭን ያደረገው አህያይቷም ሲወሰድባት ሰውየው እዛ ድርሳ ቆማለች ሬሳውም ማንም ሰው አይነካውም ተጠብቆ ነው ያለው እግዚአብሔር መናገር የሚፈልገውን ነገር ስሙኝ ሰማለ ስሚለኝ እግዚአብሔር ያንን ሲያደርግ የሚናገረው ምንድን ነው ሁል ጊዜ ፍጹም እንድንታዘዘው ስለሚፈልግ ነው ያ ወጣት ነብይ እኮ ታዞታል ግን ያልታዘዘበት ነገር ስለተገኘ ኮንሲስተንት እንዲሆን ፍጹም ኮምፕሊት መታዘዝ እንዲታዘዝ እግዚአብሔር ስለሚፈልግ በአምን ቤት ለእስራኤል ምዝ በሙሉ እግዚአብሔር ምን አለ ፍጹም እንድትታዘዙኝ ይፈልጋለሁ ሁልጊዜ እንድትታዘዙኝ ይፈልጋለሁ አለበለዛ ይኸው ይህም እንኳ የሚያገለግል ሰው ባልታዘዘ ጊዜ መቀጣት እንደሚችል እግዚአብሔር አስታወቀ እና መጨረሻውን እንናገር መጨረሻው ላይ ሰውየው ይሄ ወጣቱ ነቢይ እንደዚህ ከሞተ በኋላ ወስዶ ተቀበረ ነገር አለቀ ግን ጌታ በጣም ታማኝ አምላክ ነው በሌላ ምዕራፍ እናወጣውም ሁለተኛ ነገስት ምዕራፍ 23 ላይ የምታገኙት ታሪክ አለ ኢዮስያስ የተባለው ንጉስ መጣ ከ መቶ ዓመት በኋላ ከ300 ዓመት በኋላ የተባለው ቃል ደርሶ የዛኔ ኮ ወሬውን ያወሩት ሰዎች በሙሉ ሄደዋል ዓመት ከ ዓመት በኋላ ግን የእግዚአብሔር ቃል ስለሆነ ቃሉ ይፈጸማል በሉስቲ ጮክ ብላችሁ ቃሉ ይፈጸማል በሉ በእውነት እግዚአብሔር ያለው ቃል ይፈጸማል ምናልባት ዛሬ ማታ እግዚአብሔር የተናገረኝ ቃል ነው ብላችሁ የያዛችሁት የቆማችሁት የጠበቃችሁበት ነገር ረዝሞ ጊዜው ደክሟችሁ ከሆነ ይኸው ለእናንተ ምስራች አለኝ በእውነት እግዚአብሔር ለመንፈስሽ የተናገረው ነገር እግዚአብሔር ለልብህ የተናገረው ነገር ይሆናል ይፈጸማል እግዚአብሔር ጊዜ አያልፍበትም እግዚአብሔር መሽቶበት ቃሉን አይሰርዝም ልዑል ፈቃዱን አይለዋውጥም እግዚአብሔር የተናገረውን ያደርጋል ከሶስ መቶ ዓመት በኋላ ኢዮስያስ መጣ ሲወለድ ልብ ያደርጉት አይመስለኝም ሲወለድ ልብ ያደርጉት አይመስለኝም ግን ሲያድግ እግዚአብሔር ሲጠራው ወደ ንጉሥነት ቦታው ሲደርስ እዛ ቦታ ላይ ሲሆን ሆኖ እግዚአብሔር ድሉን ሲሰጠው ተነስቶ የእግዚአብሔርን ቤት አደሰ የእግዚአብሔርን ካህናቶች አደሰ ሁሉን ነገር ስጀምርና ለምንድን ነው ከእስራኤል ምድር ነውርማ እናስወግደው ብሎ ከከተማ ወደ ከተማ የቤተ ጣዖትን እያፈረሰ ካህናቶቹን እያሳደደ የሚገደለውን እየገደለ እስራኤልን በሙሉ ማጥራት ጀመረ ሄዶ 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 ደረሰ እዚህ ከተማ ነገሩ የተቀበረበት ጋር ወጣቱ ነቢይ እሱ የተናገረውን ነገር የተነባው ትንቢት የተናገረው ነቢይ ሬሳ ጋር መጣ አስክሬን መቃብሩ ጋር ደረሰ እና ቤቱን የጣዖት ቤቱን ካፈረሰ ባሊያ መሰዋይ መሰዋይ የተባለውን ነገር ካፈረሰ መሰዋያውን ከጠቀጠ ካህናቶችን አጥንታቸውን ሁሉ ከመሬት አምጥቶ እዛ ላይ ካቃጠለ በኋላ የነዛን ካህናቶች ከመሬት አጥንታቸውን አውጥቶ አቃጥሎ ከፈጫቸው በኋላ እንዴት ባለ ቁጣ ቢነሳ ነው ከፈጭ ምን ቤቱን ካቃጠሏ በሩቁ ሲያይ ብዙ መቃብሮች ተፈንቅለዋል አንድ ግን የቆመ ምስል እንትን አለ ይሄ መቃብር ላይ የሚደረግ መታሰቢያ ነገር አለ እሱ ምንድን ነው ብሎ ጠየቀ ንጉሱ ነዎች ነገሩት ዛሬ አንተ ያደረግከውን ነገር የተነባ ትንቢት የተናገረ የእግዚአብሔር ሰው አጥንት ነው እዛ ያለው እንደዚህ አላቸው ተዉት መታሰቢያውን አታጥፉት ተዉት መታሰቢያውን አታጥፉት መታሰቢያ በሉስቲ ጮክ እውነት ነው እውነት ነው እግዚአብሔርን በፍጹም ልብ ለሚፈልግ ሰው እግዚአብሔርን በፍጹም ልብ ለሚታዘዘው ሰው በምንም አይነት ሁኔታ ውስጥ ማለፍ እንችላለን እግዚአብሔር ግን ጨርሶ መታሰቢያህን አያጠፋውም ሌሎች በጠፉበት በወደቁበት ዘመን መታሰቢያ ቀጥ ብሎ እንደቆመ እንዲኖር እግዚአብሔር ማድረግ የሚችል አምላክ ነው በጣም ሪዋርድ የሚያደርግ አምላክ ነው ስለ እግዚአብሔር የምታሳልፉበት መከራ ስለ እግዚአብሔር ቃል የምትሄዱበት መከራ መውደቅ መነሳታችን ሁሉ እግዚአብሔር ሁሉን ግምት ውስጥ አስገብቶ ሚዛን ውስጥ አስገብቶ መታሰቢያ እንዳይጠፋ የሚጠብቅ የሚጠነቀቅ አምላክ ነው ያለው ዛሬ ስለ ልባችን ጸልየ ነው የምንወጣ የሚታመን ንስሐ የሚገባ ልብ እንዲኖረን መቀላቀልና መቀላቀል እንዳላውቀን እግዚአብሔር መንፈሱን የመለየትን መንፈስ እንዲሰጠን ለምነ ነው ነው የምንወጣው ምናልባት የምትቸኩሉት ኖሮ ይሆናል ግን በቀን ይህን ጸልየን ነው የምንወጣው ይህ ሁሉ ከሆነ በኋላ ግን የትንቢት አገልግሎት አልቆመም ቀጥሏል በእግዚአብሔር ቃል ስለዚህ ስለ እኔም ስለ እናንተም ስጸልይ እግዚአብሔር የትንቢትን መንፈስ ስለሚሰጥ ጌታ አብዝቶ እንዲለቅልን መንፈሱን አብዝቶ እንዲለቅልን ይህንንም መንፈስ ማስተናገድም እንዴት እንደምንችል እንድናውቅበት እንዲያስተምረን ይህንን መንፈስ በደ መያዝ እንድንችል እንዲያስተምረን እንጸልያለን ለልጆች አንዳንድ ነገር መሳሪያ የምንሰጣቸው ሲያውቁበት አደል ልክ እንደሱ ማለት ነው ልጆቻችንን ዝም ብለን ሁሉንም አይነት ነገር ቢለዋ ምናምኑን አንሰጣቸውም ሲያውቁበት ነው የምንሰጣቸው እንደዛ እግዚአብሔር የትንቢትን መንፈስ የምናስተናግድበት እውቀት ይስጠን እግዚአብሔር ልዩ ልዩ የመንፈስ ቅዱስ ስጦታዎችን የምናስተናግድበት መንፈስ ይስጠን ይህ ሁሉ ነገር ለትምርታችን የተጻፈው የነዛ የተሳሳቱበትን ትክክል ያደረጉትን ነገር ሁሉ ዛሬ ማታ መንፈስ ቅዱስ የሚያስተምረን እኛ ደግሞ በዘመናችን የእግዚአብሔር መንፈስ በትክክል እንድናስተናግድ እግዚአብሔር ደግሞ በሚልከን ጊዜ ትክክል ሆነን እንድንገኝ እግዚአብሔር እንዲረዳን ነው አብረን ብርቱ ጮህ